አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነት ስለሰማህን እናመሰግንሃለን በስም አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሚን ሰላም የእግዚአብሔር ቤተሰቦች እንደምናላችው እንደምናደራችው አሚን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ ጽናፍ ከጻይ ሙጫ እስከ ጻይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይጀላቹ የመጣሁት ፈተና ገጠመኝ 114ኛ ፈተና ገጠመኝ ነው እጅግ በጣም ብዙ ትምህርት የምትማሩበት ህይወታችሁን የምትዳሰሱበት መልካም በሆነ የትምህርት እውቀት ግብይት ቀጣዩን የህይወታችሁን ጉዞ የምታስተካክሉበት ና አርቃችሁ የህይወታችሁን ምርጫ በመንፈሳዊ ከፍታ መነፅር አጥርታችሁ የምታዩበት ትምህርት ስለሆነ የአባቶቻችን አምላክ እንዲረዳን ቅዱስ ፍቃድ ይሆንልን አሁን ጊዜው ከህይወታችንም የምንማርበት ጭምር እንጂ እንዳለፉት ሀያና ሰላሳ ዓመታት ብቻ በጥቅስ ብቻ የምንማማርበት ወይም ጥቅስ ብቻ እየተጠቀሰ ማታ ማታ ወደ ምህረት ነጠላ ለብሰን ወይም መዝሙር ዘምረን ዘማሪያን ተጋብዘው የምንለያይበት ጊዜ አይደለም አሁን ያ ራሱን ችሎ አንድ መርሃ ግብር የሆንና ወደ ቤት ስንመጣ ግን አወደ ምረት ላይ የተማርነውን ከ20 ዓመት በፊት የነበረውን የመጽሐፍ ቅዱስ ህይወት የመጽሐፍ ቅዱስ ታሪክ የመጽሐፍ ቅዱስ እውነት አሁን ካለው ነባራዊ ሁኔታችን ጋር በማስተሳሰር አሁንስ ዛሬስ እኔ ጓደኞቼ ጎረቤቶች፣ ዘመዶቼ ገንዘቤ ህይወቴ ልጆቼ ስራ ባልደረቦቼ እያለን በብዙ ነገር ራሳችንን መፈተሽ የምንችልበት መነጸር ማግኘት አለብን ብያስባሉ ምንማማራቸው ትምህርቶች ከዚህም አልፈው ምናልባት ለጎረቤቶቻችን ማልባት ሩቅ አገር ለሆኑ ሰዎች የሚጠቅም ቢሆንም ግን ደግሞ ትምህርቱ ከመብዛቱ የተነሳ እንዲህ አይነት ትምህርት በተደጋጋሚ ስትሰሙ አይምራችሁን ስለ መንፈስ ብቻ እየሰማሁኝ ነው የሚለው ነገር ካስለመዳችሁት አትሻሻሉ አትለወጡም ለዚህ ነው ማህበራዊ ኑሯችንን ማህበራዊ መስተጋብራችንን አንድ ለማድረግ ለማስተሳሰር ከዛም ለመፈታተሽ እንዲመቸን ወደ ጓዳ ወደ መስሪያ ቤት ወደ ኪሶቻችን ወደ ሁሉም መጽሐፍቶቻችን ወደ እያንዳንዱ ህይወታችን ገብተን እንድንፈትሽ የማስገድዳችሁ ስንፈትሽ ግን መጨረሻ ላይ የምናገኘው ብቻውን ተንጠልጥሎ ጠላታችንን ነው አንድ ተንጠልጥሎ በቃ ብቻውን የሁሉ ነገር ችግሮቻችን ምንጩ የችግሮቻችን ባለቤት ሆኖ የሚገኘው ዲያብሎስ ነው አንድ ስናንሳ አራግፈ ነው ፍፍ ብለን የምንፈልጋቸውን ነገሮች በሙሉ ከሱ ላይ አንስተን ዲያብሎስን ወደ ሲኦል መጣል የምንችልበት አቅም እንድናገኝ የጠላታችንንም አቅም እንድናውቅ የሚረዳ ስለሆነ ነው አቅምም እናገኛለን የጠላታችንም አቅም እናውቃለን አቅምም እናገኘው አለምን ከፈጠረ ሁሉ ነገር እንድናደርግ ከፈቀደ ነፃነትን ከሰጠን ግን ደግሞ መምረጥ እንዳለብን ከአስተማርን ከአምላካችን ከጌታችን ከኢየሱስ ክርስቶስ ነው ከዛ ደግሞ አቅሙን እንድናውቅ ደግሞ ግዴ የሆነብን ዲያብሎስ እኛ ምድራውያን ስጋውያን መሬታውያን ወይም ደግሞ አለማውያን በሆንባቸው ጊዜያቶች ውስጥ ሳናውቀው ሳናየው በባህሪው በራሱ ባለመታየት ባህሪው በዳቢሎስ ባለመታየት ባህሪው ተደብቆ እኛን እንዴት ያጠቃል እንደነበረ እናቶችን በጓዳ አባቶችን በስራዎቻቸውና በየትኛውም አይነት በአዳም ልኮቻቸው ልጆቻችንን ደግሞ በሱስና በተለያየ አይነት ውሎቻቸው ሁሉንም በየዋለበት ስፍራው እንዴት ያጠቃል እንደነበረ ባለማወቃችን ወድቀን ነበረ ስለዚህ ከወደቅንበት ስንነሳ የግዴታ እግዚአብሔርን ይዘን ካልተነሳን መልሰን እንወድቃለን። የምንወድቅበትን መንገድ ራሱ ማስተካከል የምንችልበት ትምህርት ነው ማለት ነው መንገዱ በራሱ እየወደቅን እየተነሳን ከሆነ ይሄ መንገድ ለምንድነው የሚያዣልጠኝ ይሄ ጭቃ ለምንድ ነው የሚጥለኝ ይሄ ነገር ለምንድ ነው እንደዚህ መሆነው ብለን ቆም ብለን እንዳያዣልጠን ግራና ቀኝ የሚያዝ የምንችለውም ሰው ካለ እቃም አገርም ካለ እሱን ይዘን እንደምንም ብለን መራመድ የምንችልበት አቅም እንድናገኝ ነው ይህን ትምህርት የምንማማሩ እንጂ እየወደቅን እየተነሳን እየወደቅን እየተነሳን የቆምንበትን ቦታ ሳናስተውል አስ ጊዜ ስንወርቅ ስንነሳ ልብሱ ይቀደዳል እንሰበራለን እንሰለቻለን በወደቅንበት ልንቀር እንችላለን አንድ ደቂቃ እንኳን ቆም ብሎ ማሰብ የሚቻለው ፎይታ የምትባሏ ጊዜ አለች ይሄ ቆም ብሎ ማሰብ ወደኋላ ወደ ራስ ወደ ውስጥ ወደ ወደ ማንነታችን ቤተሰቦች ታሪክ ሄድ ብሎ ማጥናት ጥሩ ነው ብዬ አስባለሁ ዛሬ ላይ ዝምለን ያገኘውን አፈፍ ያዝ ጭምቅ ሁሉን ነገር እንዳገኘ ነው ምንይዘው ምንጨብጠው ከሆነ ምናልባት እንደ ጽጌ ዳባ ሾክ ይኖረዋል ምናልባት እንደ ሾክ አጥር ልብሳችን ሊቦጭቅብን ይችላል ምናልባት ስንጓዝ ያገኘ ነው ነገር ስንይዝ ሊያቃጥለን ይችላል ሊቆርጠን ይችላል እና በረከታችንንም ህይወታችንም ያሳጠናል ማለት ነው እስቲ ወደ ታሪኩን ንግባ መቶ 1አተኛ ፈተና ገጠመኝ በርዕሱ ላይ እንዳያችሁት ብዙ ትምህርት የምትማሩበት ነው ግን ከባልና ሚስት ትውቅ ጀምረላችሁ ትውቃቸው እንዴት እንደሆነ ከጀመርኩላችሁ በኋላ ታሪካቸውን ደግሞ ወደ ቤታቸው ወደ ሰፈራቸው ገብቼ ደግሞ ያለውን ታሪክ ነገራቸዋሉ ባልና ሚስት ትውቃቸው ደስ የሚል ትወቅ ነው የሚገርም የመቤታችን ተአምር የበዛበት ስዕለትና ተአምራት ላይ አቀርበዋለሁ ብዬ እንኳን ለብቻው ቆርጬ አስቤ የነበረ ግን ግዴታ የታሪኩ አካል ስለሆነ አሁን መናገር አለብኝ አንድ መስሪያ ቤት ነው የት እንደሆነ ራሳችሁ ገምቱ የህዝብ አገልግሎት የሚሰጥበት ብዙ ጊዜ ልትጠቀሙ የምትሄድበት ብዙ ሰራተኞች ያሉበት ቦታ ላይ ነው የሚሰሩት የመንግስት ስራ ነው ሊቀጠሩ ስራ ማስታወቂያ ይወጣል ሰልፍ ይዘዋል ሴቶችም ወንዶችም ተሰልፈዋል እና የሚፈለገው ሰራተኛ ሁለት ሰራተኛ ነው የሚገርማቸው እና ብዙ ሰውን የተሰለፈው ፈተና ተፈተኑ ኦሪንቴሽን ቃለመጠይቅ ምናምን ነበረ በጣም ብዙ ነገሮች ኢንተርቪው ነበረ ብዙ ነገሮች አልፈው መጨረሻ ላይ ወደ ሀያ ምናምን ሰዎች ቀሩ እየተፈተኑ እየተፈተኑ ሄደው ማለት ነው ፈተናውን በሚፈተኑበት ሰዓት ግን እዛው መስሪያ ቤቱ ፈተና በሚሰጥበት አካባቢ ላይ ያለው ቤተክርስቲያን መቤታችን ቤተክርስቲያን ነች የመቤታችን ደብር ነው ሄደው ሄዶ ሲጸልይ ይሄ ወንዱ ልጅ ማለት ነው ሲጸልይ ካጠገቡ አንዲት ሴት መታ ትጸልያለች እና ዞር ሰልፉ ላይ ነበረች ዝም ብሎ ሲያዳምጣት አላወቀችም እሷ እዛ ቦታ ላይ የነበረ ይሆን አጠቅም እና መቤት ሆይ እባክሽን ልጆች የላሳድግበት እህቶች የላሳድግበት እባክሽ ይህን ስራ እንዳልፍ እርጅኝ ብላ መቤታችንን ተነግራታለች እና እንበዋን ይመስለኛል አለ ጣረቅጣረጋጋ ግርግዳው ላይ እሷ በዛ ሰዓት የተፈጠረውን እንበዋን ምናምን ብዙም አታስታውሰውም እሱ ግን እንዳያት ነው እና እንዲያልጋ ጥርጋጋ ትሄዳለች ቤተክርስቲያን ከዛ ወደ ሰልፏ ስትመለስ እሱ ከኋላ ከኋላ ሄዶ ከእሷ ወደኋላ አምስት ነው ተሰለፈው አምስት ሰው ይቀድመዋል እሷ ከፊት ነች ያለችው እና እሷም መጣ አንድ ጊዜ ብላ ነው አስፈቅደ የሄደችው እሱም ደግሞ መጣ አንድ ጊዜ ብላ ነው አስፈቅደው ሄደው ሰልፋቸው ላይ ማለት ነው ለመቤታችን ሊነግሩ የሚገርመው ነገር መጨረሻ ላይ የቀሩት ሁለቱ ናቸው ፈተናውንም ያለፉት ሁለቱ ናቸው በጣም ይገርማል ከዛ ያለፈው ወረቀቱ ማለት ነው ወረቀቱን ወስደው ለስራ አስኪያጁ ሲሰጡት ይሄኛውን የስራ ቅጥር አልነበረም ሁለት ሰው ፈልጋሉ ያልኩት ይሄኛውን የስራ ቅጥር ሳይሆን ሌላ አለ ሌላ መስሪያ ቤት ላይ ይሄኛው አንድ ሰው ነው የምፈልገው አለ ሰውየው በጣም ደነገጠ ልጁ ገርሞታል አንደኛ እሱም መመቤታችን ለምኗታል እሷም ደግሞ እያለቀሰች ልጆቼን ላሳድግበት እህቶቼን ወንድሞቼን ላሳድግበት ባክሽን ስራ ስጭኛለቻት የመጀመሪያ መነሻ ደግሞዝ 18 ብር ነው የሚገርማችሁ እና በቃ መቤት ሆይ ባክሽን ይሄ ስራ ለሱ አይሁን ለምን አልሱ ግን አንድ ሰው ለምፈልገው ሲል ስራ አስኪያጁ በጣም ደነገጠና በቃ እኔ ችግር ሌላ ቦታ ሮጥ ሮጥ ብዬም ማግኘት ይችላለሁ በቃ መቤት ሆይ ባክሽን ለእሱ አርጌላት ለኔ ምንም እጣው እንዳይሆን ብሎ ሲለምን ድጋሚ መፈተን አለባችሁ ከሁለት አንዳችሁ ምክንያቱም የሚፈልገው አንድ ሰው ነው ተብሏል ብላለችው አይ ሰምቻለሁ ውስጥ ሲያናግር ሰምቻለሁ ስለዚህ በቃ ፈትኝን አለ መጀመሪያ ላይ ፈትኝን አለ ና በኋላ ላይ ግን ይቅርታ እሷ እንድታልፍ ማድረግ ይችላሉ አለ አይ ነው በውጤት ስለሆነ እንደዛ ብሎ ነገር የለም እኮ ነ እንደወደ ካጌች ስር ያዋላት ለምን አይ በቃ ምክንያት ስላለኝ ነው ነው እንደዚህ ብሎ ነገር የለም እንዴ ሴት ስለሆነች ማዝንህላት ነው እንደዛ ብሎ ነገር ስራ ስራ ነው አለችው ልጅቷ ኦኬ እስቲ እግዚአብሔር የሚሰራው ልዩ አለና መቤት ብሎ ለመነ በጣም ይገርማል አሁንም ሲፈተኑ አሁንም ይገርማል አሁንም እንደገና ውጤታቸው ተመሳሳይ ሆነ ማለት ነው ሁለቱም ምክንያቱም ሁለቱም ለምነዋታ ለመጀመሪያ መቤታችን አሁን ደግሞ ትህትናውን አይታ መለሳ እንደገና ስራው እንድገሚ ሰጠችው እናንተ ሰዎች በቃ እሱ ፈቅዶ ልሻል እሷ ትቀጠር እያለ ነው አንቺ ግቢ በቃ ስጊዜ ይህኔ ወንድ አመሰግናሉ እግዚአብሔር ስጥልኝ አንተ ስራ አታጣም ሌላ ቦታ ትሞክራለ ምናምን አለችው ከዛ ሄዳለ ስራ አስኪያጁ ስትነግረው ውጤታቸው አሁንም ተመሳሳይ ነው ስትለው በቃ ለዛኛው ድርጅት ሁለቱን ሙሰድ ላኪያቸዋለ አይገርም ሌላ ሰፈር ላለው ድርጅት ማለት ሁለቱም ተላኩ የተወዳደሩት ለዚኛው ድርጅት ነበረ ወደዛኛው ሄዱ ስራቸው ላይ ተቀጠሩ በዛው ገርሞት እንደነሽ ንተዋቀ ይሄ አጋጣሚ ጥሩ ነው ሲላት በጣም ይገርማል ሪኮ መቤታችን ለምኛት ነበርና አንተ ራሱ አለቹ በቃ ለሷ ይሁን ያልከው በመቤታችን ነው ስትለው ስትሳ ስትሳያለት እንዴ ቤተክርስቲያን ውስጥ ነበር ካለቹ አዎ እና እንደዚህ እንደዚህ ልጆቼ ምናምን አ በእርግጥ ልጆች ያሉኝም ልጆቼ ያልኩት ጎረቤት ላይ ባሏ ጥሏት የሄደች አንዲ ሴት አለች እንደ ልጆቼ ልማሳደጋቸው ታማ ተኝታለች ከልጆቼ ጋር ነው ከወንድሞቼ ጋር ነው አብረ የሚበሉት የሚጠጡት ና ልጆቼ ነው ምለው የእናትነት ስሜት እንዲሰማኝ ልምምድ ውስጥ ነኝ ምናምን አለች ኦኬ ጮኛለሻ ልታገቢ ነው አላት በፍጹም እንደዚያ ነገር የለም እናትነትን እጠላለሁ እናቴ በጣም ሰካራም አጫሽ ቃሚ እጅግ በጣም አድገኛ የሆነ ባህሪ ስለነበራት አባቴን ታንገላታው ስለነበረ እናትነትን ጠልቼ ነበረ እና እናት ለመሆን እየተለማመድኩኝ ነው ጎረቤቴ ጥሩ እናት ባትሆን ኖሮ እኔ ይሄን ዱር እየነበርኩ ምናም ብላ አንዳንድ ነገር ትነግረዋለች ከዛ በጣም ይገርማል እናትነት ለካ በልምምድ ይመጣል እኔ በመውለድ ብቻ ይመስል ነበር ሲል በመውለድ ብቻ ቢሆን ኖሮ እናትነት የሚገኘው ሁሉም ሴቶች እናት መሆን ግን ሁሉም ሴት እናት አይደሉም ሁሉም እናቶች ግን ሴቶች ናቸው ብላ ይጨውታሉ የሚገርመው ነገር ሲሄዱ ሰፈራቸው የሆነ ፌርማታ ሲደርሱ ነው እንጂ ወደሆነ ሰፈር የሚገነጣጠሉት አካባቢያቸውም ተመሳሳይ ነው ከዛ ሲሄዱ ሲመጡ ስራ ቦታ ምናም ተዋወቁ በዛው በአራዳ ቋንቋ ተጣበሱ ወይም ደግሞ ተዋወቁ በጨዋ ቋንቋ አይደለም ይህንን ነበረ ለእግረኛው ሚዲያ ለወንድማችን ተክለ ሃይማኖት ይህን ገጠሜ ላቀርብ ነበር ያሰብኩትና ግን አንድ ያላለቀልኝ ጉዳይ ስለነበረ ይህንን ነው የሌላ የነገርኳችሁ ምክንያቱም እዛ ሚዲያ ላይ ኢንተርቪ እንደምደረግ ልጅቷ ስለሰማች መምር እዛ ላይ ነው የምታቀርበው ግጠመኝ አይ ቢ ገጠመኝ ንገረኝ ማለቱ ስለማይቀር ወንድማችንም እዛ ማቀርብ ይመስለኛል ግን የእናንተ ጉዳይ ግን አላለቀም አንድ የሆነ ያላለቀ ጉዳይ አለ አልኳት ሁሉ ነገር ያለቀ መስሏት ነበር አንድ ነገር አልተጠናቀቅም በወቅቱ ማለት ነው የዛሬ ሳምንት አካባቢ ላይ ማለት ነው ብቻ አሁን ጨርሸዋለሁ ው እያቀረብኩላችሁን ያለሁት ለእናንተ በጣም የተሳተፍኩበት በጣም የወደድኩት ገጠመኝ ነው ከዚህ በኋላ ያለው ይሄ የግል ህይወታቸውን የነገርኩ እንደተዋወቁ እዛ ላይ ሲሰሩ በህይወታቸው እንግዲህ ወደ ስምንት ዓመት እዛ ድርጅት የተቀጥራ ሰርታለች እሱም እዛም እዛም እያለ ድርጅቱን ከላይ ከአንዴ ስልጣን ከፍ ሲል አንዴ ዝቅ ሲል ብቻ ዞሮ ዞሮ ቆንጆ የሆነ ቆይታ ነበራቸው በስምንት ዓመት ምናምን እስካሁን ድረስ እና የፍቅር ጥያቄ ቅርብላት እዛ ድርጅት ላይ አንድም ቀን የፍቅር ጥያቄ አቅርቦላት ያቅም ይሄለች ግን በልቧ የምታስበው እሱ ነው የሚገርማቸው እና የፍቅር ጥያቄ ሲቀርብላት ታሳየዋለች እንደዚህ ኮተባልኩኝ ትለዋለች ታዳሺ በህዋ ምናም ይላታል አይ እንደዛ አይደለም ዝም ብሎ ሻይ አይባልም ሰው ማነቱ ሳይታወቅ ደግሞ እኔ የመቤቴ ወዳጅ ነው ማግባት የምፈልገው ስትል ይስቃል እና ምን ያስቃል አይ እኔ ክርስቲያን ስለተስየ ነው ማምሳልኩሽ እኔ ልታገቢ ይፈልገሽ ነው ማን ብሎ ደፈር ያለ ባህሪው ማንን ይመስላል መሰላችሁ ምናልባት በአክቲንግ በትወና አማላዩ የሚለው የግሩም ኤርሚያስ ባህሪ ላይ እዛ ላይ ነው የምታገኙትና ትንሽ ፈታ ያለ ባህሪ ያለው ግን በውስጥ በኩል እመቤታችን በጣም ይወዳታል ምክንያቱም የተወለደው በእመቤታችን ቀን በ21 ነው እሷ ደግሞ የተወለደችው ደግሞ በ 1 ነው ነው በአቡነ አረጋዊ ና በገብረ ክርስቶስ ቀን ማለት ነው ዞሮ ዞሮ የተወለዱበትን ቀን አደለም ዋናው አላማው ግን እሱ የእመቤታችን ልጅ ስለሆነ ዝም ብሎ መጥቶ መቤቴ ሆይ ስራውን አሳኪልኝ እያለ የሚያውቀው እሷንም ነው ጠምረቱም ከእሷ ጋር ነው በጣም ምስኪን ሰው ነው አስተዳደጉ ራሱ ትንሽ ለየት ያለ ነው እና ያው መናገር ስለሌለብኝ ነው ስላልተፈቀደ የእሱ አስተዳደግ ከተናገርኩኝ ቤተሰቦቹ ደስተኞች ላይሆን ይችላሉ ስለዚህ ምስኪን የሆነ አስተዳደግ ያደገው በቃ ስለዚህ መቤታችን በጣም ይወዳታል በየትኛውም ቀን ዱርዬ ይሁን ጨዋ በየትኛውም ጊዜ መቤታችን አንድ ቀን ከርተው አታቅም አስቀይመው አታቅም አንድ ቀን ፊቷን አዞራበት አታቅም እኔ ነኝ ያስቸግርኳት ነው የሚለው ይሄ የሚያሳየው በየትኛውም አይነት ባህሪ ውስጥ ሆነን እግዚአብሔር ይረዳናል ግን ንሳ እንድንገባ እድሜ ልባችን እንዲመለስ ቃሉን በብዙ አይነት መንገድ ወደ ቃሉ እንድንመጣ ደግሞ ጓደኞችን እየሰጠ እግዚአብሔር ሲያነቃን ይኖራል እንጂ እንዲሁ ዝም ብሎ የጠየቅሉን በሙሉ እንደ ማሽን የሰጠናመኛ ሁን ኃጢአተኛ ሆንን አልሆንን ስልካችንን ካልኩሌተሩን ብትነኩት ሂሳቡን አይሳሳትም ወይም ደግሞ ስልካችን ብንደውል እኛ ኃጢአተኛ ስለሆንን ስላልሆንን አልደውልም አይልም ይሄ እቃ ስለሆነ ጉዝ እግዚአብሔር ግን እቃ አይደለም ጉዝ ነገር አይደለም ረቂቅ ነው መንፈስ ነው እግዚአብሔር በምድር ላይ ያለው ሁሉ የፈጠረ ስለሆነ ስናዘው የሚታዘዘው በፍቅር ብቻ ነው ይሄን እንዳትረ እንዳትረ በቃ እግዚአብሔር የእግዚአብሔር ባህሪ ፓራስታሞልን መዳኒት ነው በያቸው አለው እግዚአብሔርም ነው ስሙ ግን ሁለቱ መዳኒትነታቸው ይለያያል ይሄ ማቴሪያል ነው ይሄኛው ደግሞ ረቂቅ ነው እግዚአብሔርና ዝም ብሎ የሚዋጥና ዝም ብሎ የሚያድን አይደለም ግዴታ ቅድመ ሁኔታዎች ያስፈልጉታል የእግዚአብሔርን አዳኝነት ለመቀበል ግን ጠብቆቱ እንዲሁ ነው ጠብቆቱ ምክንያት የለውም ፍጥረቶቹ እስኮሆን ድረስ ዝናቡን ያዘንባል ፀሐይን ያወጣል ለሌቱና ቀኑን ያፈራርቃል ፀሐይና ጨርቃን ያፈራርቃል አለቀ መግቦቱ አንድ አይነት ነው በቸርነቱ ዝም ብሎ እንዲሁ ያኖረናል ግን የገነትንና የሲኦልን ህይወት የምንወስነው እኛው ራሳችን ነን ይሄን እንዳትረዙ እኛው ነን ሲኦልን አይተው የመጡ በርሜል ጎርጊስ አይታችሁ ከሆነ ሲኦልን አይተው የመጡ ገነትን አይተው የመጡ በምድር ላይ ኃጢአታቸውን ያዩ በጣም ብዙ ሰዎች ኢንተርቪው ሰምታቸዋል እኔ ጋር ራሱ ከአስር በላይ ሰዎች መጥተው ኢንተርቪው አድርጊያቸው አስቀምጫዋለሁ የመጀመሪያው የጠፋው ስልኬ ላይ በጣም ብዙ የስዕለትና ተአምራት እስከ አርባ ድረስ ሄጄ ነበር አስራ አምስት ላይ ያቆንኩባችሁ የነፍስ ማዕድ ብትሉ ኮርስ ትምህርት ብትሉ የመጽሐፍ ቅዱስ ጥናት ይሄ አሁን ያልኳችሁ ከሞት የተነሱ ሰዎች ኢንተርቪው ያረኩበት ይዞ ቢኖጣ የጠፋው ስልኬ ላይ ከዛን ቀን ጀምሮ ስልክ ላይ ምንም አይነት ዶክሜንት እንዳላስቀምጥ ለራሴ የሚያለው ማለት ነው አሁን ወደ ቀደሞ እና አንድ ቀን እዚህ ገጠመኝ ላይ ምራሱ በርሜል ጎርጊስ ሄዳች ልጅ ይሄ ልጅ ስጦታዋ እንደነበረ ቀድማ እንዳወቀች በርሜል ጎርጊስ ሄዳ አይተዋለች አሁን እኮ ነው ቅርብ ጊዜ ያኔ ይሄ ሰው የእሷ እንደነበረ መቤታችን ፈቅዳላት እንደነበረ ሳታውቅ በፊት ግን ዝም ብላ እንዲሁ ልቧ ይነግራት ነበር እና ይሄ ሰው የኔ ነው ምክንያቱም ለመቤታችን ሄዶ ነግሮት እንትኑን ስራውን አልፎታል ግን ደግሞ ለእኔ አዝኖልኝ ደግሞ ለእሷ ይሁን ብሎ ደግሞ ለእኔ እንደገና መልሶ አዘነልኝ ስለዚህ እመቤታችን ሁለት ጊዜ ነው ይሄ ልጅ የሸለመችው መጨረሻ በሶስተኛ ለእኔ ነው ሽልማት መሆን የሚገባው ብላ በድፍረት የፍቅር ጥያቄ ያቀረበችው ማናት እሷ ነች ማለት ነው ትወጅኛለሽ ስለምትወጅኝ ነው በቃ እኔ ልጅ ነው ማገባው ምና ምትሁ ብሎ እንደ ቀልድ አውርተዋል እንደ ቀልድ ነው ባይዘው ያወሩት ብ ኮምፒውተር ፊት እየሰሩ ምናምናምን ያው ስራ ላይ መቀላለዳል አይደለም እና በእርግጥ የስራቸውን አይነት እንድናገር ፈቅደውልኛል የደበኩት አይናችሁ ወደዛ ከርተት እንዳይል ነው ልንገራችሁ ቴሌ ውስጥ ነው የሚሰሩት እሺ በቃ ደስ ይበላችሁ ቴሌ ውስጥ ሲም ካርድ የሚሰጡ ናቸው እና ከስራ ስራ እድገት እያደረጉ ነው እዛ ቦታ ላይ ቀስ እያሉ ወደ ትልቁ ስራቸው የሄዱት እንጂ ቴሌ ነበር የሚሰሩት ዞሮ ዞሮ የፍቅር ጥያቄ ያቀርበችለት እሷ ነች የገና ጊዜ የገና ካርድ ከመንገድ ለገዝታ ነው የገዛችበት መንገድ በራሱ ይገርማል ጥላ አርገው እንደዚህ ካርድ የሚሸጡ ወይም ፖስት ካርድ እሱን ይዞ ከኋላ ከኋላ ይከተላታል እቱ ነገ ሰው የለም እቱ ስጦታ ስጩ ገና እኮ ነው የገና ስጦታ ስጩ ይቀበልሻል የወተ ጉተኛ ብዬ ዞር ሄጄ ገዛውታለች ከዛ ሄጄ ፖስት ካርድ አድርጌ ጽፌ በድፍረት ሰጠች ሰጠውት ተቀበለኝ የመጀመሪያ ፖስት ጋር ሰጠሁት ተቀበለኝ ከዛ በጥምቀት ደግሞ ሱሰጠኝ ሰጠኝ ከዛ ጥምቀት አብረን ዋልን አብረን ውለን እንደ አለማዊ ስታስቡት በዛን ጊዜ ያው መንፈሳዊ ስላልነበሩ አብረው አደሩ ዛሬ ላይ ሲያስቡት ግን ባይሆን ጥሩ ነበር ይላሉ አብረው ማደራቸው የተፈጠረው ልጅ ነው በትዳር ያስተሳሰራቸው በሃይወን ያልኳችሁ ለምንድን ነው በስርአቱ በጋ ብቻ መንፈሳዊ ቢሆኑ ምናልባት በዛን ቀን ወሲብ ላይ ፈጽሙ ይችሉ ነበር ብ አስባለሁ ዞሮ ዞሮ ይሁን እንኳንም ሆነ ያ ልጅ ባይወለድ ኖሮ ምናልባት ይህን ሀሳብ ወደ ትዳር ቶሎ አይጠቀልሉትም ብዬ አስባለሁ። ምክንያቶች አሉ ያልተጠቀሱ ምክንያቶች አሉ እነሱም ሊጠቅሱት ፈቃደኛ ያልሆኑበት ልጁ ባይጸነስ ኖሮ ምናልባት አብረን የመሆናችን እድሉ በጣም ይጠብ ነበር ምክንያቱም እሱ ወደ ሌላ መስሪያ ቤት እኔ ወደ ሌላ መስሪያ ቤት እንድንቀያየር የተደረገ ነገር ነበር እና ልጅ ልክ ሲመጣ ሚስቴር መከታተል ስለምፈልግ እዚሁ በሆን ደስ ይለኛል ብሎ ሲያስፈቅድ እሺ ብሎ ተፈቅዶለታል እና አብረውን የሚሄዱት አብረውን የሚመጡት ና ወደ ቤት ብላ ወደ ቤት አመጣቸው ማለት ነው ተከራይ ነበረ እሱ አሁን ወደ ቤት ልክ ስታመጣው ግን ታክሲ ውስጥ ከሽልማት ጋር ነው ወደ ቤት የመጣው እና ብላ ስታመጣው መቼ ነው አብረው ባደሩ በሁለት ወራቸው አረገዝኩኝ ብላ በነገረችው በሳምንቱ ማለት ነው በሁለት ወራቸው ወደ ቤት ስታመጣው ታክሲ ውስጥ አጠገባቸው የተቀመጠ ሰው ሶስተኛ ተጠጉ ተጠጉ ተብሎ ታክሲ ውስጥ እንደዚህ መጠጋጋት አይደለም። ከዛ ሲቀመጥ ያሶዬ እንደዚህ ብሎ ትምህርት ያዳምጣል የማን እንደሆነ ይገባቸዋል መቼ አይደለም እንዲች አርጎ በኤርፎን አርጎ እንዲ ያዳምጣል እዚህ ጋር ሁለቱ ተቀምጠዋል መስኮት እዛ ጋር አለ ከዛ ተንጠራርታ ብላ ታያለች ምን ደ ይላታል ይሄ የምቤት ይወዳች ባሏ ማለት ነው ወይም ፍቅረኛዋ ከዛ ይህንን ሰባክ ያቀዋለሁ ታክሲ ውስጥ እንደዚህ አርጎ ስልክ ይዞ በኤርፎን እያዳመጠ ካጠገባቸው ያለ ሰው የተደረበባቸው ሰው ያያል ና አይኗን አሻግራ ስትመለከት ቪዲዮ ላይ የሚታየው የመላከ መንክራት የመምህር ግርማውን የፈውስ ቪዲዮ ነበር የሚታየው እና እንዲህ እንዲህ ስክሮል እያደረገች እያደረገ እንደዚህ ስልኩ ላይ ሲያይ ዩቲብ ላይ ነው የሚያየው ከስር ከላይ የሚታየው የመላከ መንክራት ነው ከስር ግን ኔክስት ቢነካው የሚመጣው የማህበረ ገሌ ይህን ማህበረ ገሌ ቪዲዮ ይታያል ስብከት ነው እና ያው ከላይ ቪዲዮ እያየች ከስር እንዲ መምረጥ ትችላላቸው አለም ታውቃላችሁ ዩትብ ላይ መችም ከዛ ተንጠራርተታይ ና የላይኛውን ከምታይ የታችኛው አታይም እንዲ አለችው እንደዚህ ነክታው ማለት ነው ምን አግባሽ አንቺ ዝማት እንዲ ይላል መሀል ያለው የእሷ ባሏ ወይም ደግሞ ጮኛዋ ማለት ነው ዝም በላንተ የምታቀው ነገር የለምትል ና ይሄንን ከምታየው ይሄንን ይሄ ምን ያደረግልል ትባለች አቤት ነው ምናልሽኝ ይላታል ይሄንን ተውና ይሄንን ው ስብከቱን እሱንም አይችዋለሁ ያየሁት ስለሆነ ማልፈው እኔ ስብከት አልምርጥም እንዴ ይህን ቪዲዮ ባየህበት አይነ ነው የእነዚህን ሰዎች የምታየው አለችው ምናምን ችግር አለው ምን አለበት አላት አይ እነዚህን ሰዎች ኮ ትምህርት ከሰማ እነዚህን እንዳታየው ነው የሚከለክለው ሰባኪው የሚያስተምረውን ትምህርት እንጅ የማዳምጠው የሰባኪውን የግል ሀሳብ አልቀበልም ሰባኪው ትምህርቱን ሲያስተምር የትኛውን ትምህርት ከየትኛው ቦታ ላይ ወስዶ እንዳስተማረ ስለምረዳ እየመረጥኩ ነው ምሰ ማለት በጣም ገርሟት እስቲ ቅርታ እንዴ እናወራ ምን ማለት ነው ነገረኝ እስቲ ጓደኝም ቢሮ ውስጥ ከኔ ጎን የእነዚህን ሰዎች ቪዲዮ ፈውስ ምናምን እንታያለች ያን ጊዜ እንግዲህ ገና ማስተማር በዚህ ማስተማር አልጀምርኩም ቆይቷል ማለት ነው ዛሬ ሰባት ዓመት ምናምን ነው ስምንት ዓመት በሉት ያን የተዋወቁ ጊዜ ሁለቱ የተዋወቁ ጊዜ ነው ማለት ነው ከዛ አይ እኔ ያለ ታብሚ የዳንኩ ሰው ነኝ የተፈወስኩ ሰው ነኝ እንዴት እንደሆንኩኝ እንዴት ዳንኩ አላቅም ቤተሰቦች ወስደው በሰንሰለ ታስረዊ መንፈሱ ወጣልኝ ከዛ በኋላ አይምሮ የተከፈተ አሁን ሁሉም ትምህርት በበጎ ህሊና ነው ማዳምጠው እንጂ ጭፍን በሆነ አስተሳሰብ ፅንፈኛ በሆነ አመለካከት ምናምን በፍጹም አላዳምጠም ማለት ነው ከምን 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 ዳንክ አለችው አንደኛ አልጋለሽን ቴሊሻና ነበረ በደንብ የነገራት ግልጽ አልኩ ሁለተኛ ነገር ደግሞ እጅግ በጣም ሲበዛ ቲቪተኛና ጉልበተኛ ሰው ነበርኩኝ እንደዛ ያለም ፎቶ ብሎ የድሮ ሲያሳያት እንደዚህ ባህላቶሊ ተቆርጦ ባህላቶሊ ፀጉሩ ራሱ እንትን ነው ይና ምንትን ተቀብቷል ነጭ ነገር ምን የሚባለው የሆነ ነገር ተቀብቷል ብቻ እንደገና ታቶ ያለበት ሰው ነው ሰውነቱ ፈርጣማ ነው ይሄ አንተን አለችው አዎ ምን አይ እዚህ በጣም ቀጭነ ከሲታነ እዚህ በጣም ፈርጠም አዎ የሆቴል የናይት ክለብ ጋርድ ነበርኩኝ የንትን ከመብራት ኃይል ወደ ገርጂሮባ መስመር ላይ ያሉትን ናይት ክለቦች ታቃላችሁ በስተቀኝ ስትመጡ ወይም ደግሞ ከገርጂሮባ ወደ መብራት ኃይል ስትሄዱ በቀኝና በግራ በኩል ብዙ ናይት ክለቦች አሉና እዛ አካባቢ ላይ ትንሽ ይሰራ ነበር በፊት ሌላም ቦታ ላይ ደግሞ እንደዚሁ ይሰራ ነበር ከሳንዲስ አካባቢ ላይ የሰዶማውያን በብዛት ይመጡበት የነበረበት ሆቴል ስለነበረ ያኔ አስቡት እግዲህ ዛሬ ሰባት ዓመት ይመጡበት የነበረ ሆቴል ስለነበረ ሌሎች ጎረብሶች ምናምን እንዳይገቡ እንከለክል ነበረ ምክንያቱም ቦታው በጣም ጥብቅ በሚስጥር የሚያዝ ቦታ እንደ ዛሬው በይፋ ግሮሰዶን በደንብ ሳይስፋፋ እና ሰዎች ሳይላመዱት በፊት ያን ጊዜ በፍርሃት ስለሆነ ዝም ብለን የገባው ሰው ሁሉ እንዲጨፍር እንዲደንስ አንፈቅድም ነበር አለ እና ጋርድ ነበርኩኝ እያለ ይነግራታል በጣም ይገርማል ስልክ መውሰድ ይችላሉ እሺ ችግር የለ ሙሰጂ ከዛ ግን የከሳኸው በምድር ውስጥ ጊዜ ስግደት አላት አይደል ገረማት ስገዱ ጾሙ ጸልዋሉ ሰገድኩ ጾምኩ ፀሌኩ ተለወጥኩ አላት ምን አጠፉኝ እነዚህ ሰዎች አውቃለሁ እንደዚህ እንደዚህ አስማተኛ ምናም ትሏቸዋላችሁ መስገድ መጾ መጸለ አስማት ከሆነ ምርጥ ነው አሪፍ ነው አላት ደሞም አስማት የሚለው ጥንቆላ የሚለውን ስም የሰጧቸው ህዝብ አይደለም ህዝብ ምን ያቃል ህዝብ ሊድን ይሄደ እንጂ ምን ያቃል በመድረክ ላይ የቆሙት ሰዎች ናቸው አንድ ወይም ሁለት ሰባኪ ወይም ብዙዎቹ ሰባኪዎች ደጋግመን ምን ማለት ነው በመድረክ ላይ ቆመው ስለማያውቁት ወይም ስለሚያውቁት ነገር ሲናገሩ ህዝቡን ያሳስቱታል ስለማያውቁት ማለት እነዚህን ሰዎች ቀርቦ ስላራኛቸው ስለሚያውቁት ነገር ማለት ስለ ድብትርናቸው ስለ ጥንቆላቸው ስለሚያውቁ እነዚህም ሰዎች እንደዛው ይመስሏቸዋል እንዲያውም አንድ እናት ሲናገሩም ሰማው ከማአዝ ገብር ከማአይ ብሎ ይላል በትግርኛ አደለ ምናልባት ካልቻልኩት ይቅርታ አዲስ አበባ ልጅ ምንም ማቀብ ነገር የለም ምን ማለት ነው ወላቸዋለሁ ጊዜ እንደዛ የሚያደርግ እንደዛ ይናገራል ወይም እንደዛ ይመስለዋል ማለት ነው በኦሮምኛም እንደዚ ይነት ትርጉሞች አሉ ጻፉልኝ ስ በኦሮምኛ ጻፉትና ትርጉሙን ጻፉልኝ አለ እንደዚህ ይነት ተረት ምንድን ነው ይሄ ልጅ ተዋወቁ በጣም ገርሟት እኔ አመልካከት የተቀየረ እነዚህን ሰዎች እኮ አልወዳቸውም ነበረ አጋምንትን ኢንተርቪ ማድረግ አጋምንትን ማናገር እንዴት ይፈቀዳል እየተባለ ሲባል እውነት ነውል ነበረ ለምድ የሚፈቀድለት ነበረ ብላ ሰፈራቸው ከሚደርሱ ድረስ እያወሩ እየሰበካቸው እየመከራቸው አንድ ማገናኝሽ ልጅ አለ እና እዚህ እነሱ የሚያጠምቁበት ጉባኤ ላይ ቅዱሳን ስዕላትን የሚሰጥ ነው ለሰዎች የሚሸጥ ነው እና ጉባኤው ላይ ያከፋፍላል። ከዛ ደግሞ መንፈሳዊ መምህርም ነው እሱም ድኖ ነው ተፈውሶ ነው እና ምናልባት ያን ጊዜ ቤት ለቤት ስለማገለግል ጸሎት ክፍል እንድትሰሪ ያግዝሻል እንድትጾም እንድትጸልይ እንዴት መጽላት እንዳለብሽ እንዴት መስገድ እንዳለብሽ ያስተምርሻል ብሏት አስተዋወቀን የዛሬ ሰባት ዓመት ማለት ነው አያችሁ ትውቃችን የዛን ጊዜ እንደዛ ነው እንደዛሬው በስልክና በአካል በቢሮ ብቻ አልነበረም ዛሬ ነው የማማከር አገልግሎት የተጀመረው ከጀመር ሶስት ዓመት ሆነ እንጂ የዛሬ ሰባት ዓመት የዛሬ ስምንት ዓመት በየቤቱ ነበረ የሰራ ሁላችሁ ታቃላችሁ የጸሎት ክፍላችሁ መጥቼ ያስተካከል ሰዎች እና በዛው የሄድኩኝ ቤቷ አዲስ ፍቅረኛ ሞሽመን ባሌን የወልድህ ወደ ቤት እየወሰድኩት ነው ምናምን ብላ ነግራው ነበር ለልጁ ማለት ነው ለዚህ ልጅ እና ባሌን ወደ ቤት በምወስድበት በዛሬው ቀን አንተንም ጓደኛ አድርጎ ሸልሞናል እና አትራቀን ጓደኛችን ሆን ትለዋለች እሺ ግን በጣም ይገርማል በአንድ ጊዜ ተዋወቅሹን ሰው ባልሽ ፊት ወይም ደግሞ ጓደኛሽ ፊት ሌላው አይከብድም ማለት እና እኔ ባህሪ እንደዚህ ነው እንደዚህ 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 የለበት ፈታ ያለ ሰው ነው ምናምን ብላ ከዛ ልጁ ከወረደ በኋላ እንዴት አወቅሽን እንደማልቀና አላት አይ አይቻሉ በፍጹም አትቀና ማንተ በዛ ላይ ደግሞ መንፈሳዊ ሰው ነው ይጠቅመናል ምናልባት አይታወቅም በእነዚህ ሰዎች ላይ ያለኝ አመለካከት የተበላሸ ስለሆነ እንጂ የሚፈውሱት ፈውስ ውስጥ ያለው አንዳንድ ምልክቶች እኔም ላይ ስለሚታይ ነው አለችው ምንድን የሚታዩ አላት በጣም የሚገርማል የወራበ ይዛባብኛል እንደገና ደግሞ ከአንድም ሁለት ጊዜ ተጨናግፎብኛል እንዲያውም የመጀመሪያው ጓደኛ የመጀመሪያው ፍቅረኛ ልጅ ይፈልጋለሁ ማርገዝ አለማርገዝሽን መውለድ አለመውለድሽን ቼክ አድርጌ ነው ከዛ ማገባሽ እናቴ መካር እንዳትሆን መጀመሪያ አስረግዘህ ነው የምታመጣት ብላት ብለው የእሱ እናት ማለት ነው እናቴ ብላኛለች ብሎ ሲያስረግዛት በሶስተኛ ወር ሲወርድባት ሲያስረግዛት ሲወርድባት ምንድን ነው ማርገዝ ችለሻል ግን ደብሎ ልጁ ማይጸናልሽ ብሎ ሲላት እኔ እንጃላቀምሱ እናቴ በጉጉት ስለሚጠብቁ ይመስለኛል እና ከእናተ ራቀብንል ጥሩ ነው ምናም ብለው ብላ ስትነግረው እማዬ እንደዚህ ኳለች ችል ጊዜ እንዲያውም አልፈልጋትም ምኗም አልሳበኝም አልፈልግም ብለው ሴትያ ይላሉ ደካ ችግር ነበረ ላይ ችግር ነበረ የምትወልድ አምጣልኝ አሉ ስትመጣ ደግሞ በብሄር የሚገርም ነው። ከዛ በዛ የተነሳ ልጁን ሲያጨናግፉ የነበሩት ለካ ሴትዮዋ ናቸው በመተት እንግዲህ ልጅ የእግዚአብሔር ስጦታ ነው ልጅ የእግዚአብሔር ጸጋ ነው ይባላል አለ እግዚአብሔር ከሆነ ልጅን የሚሰጠው ሰይጣን እንዴት ማጨናገፍ ቻለ ሰይጣን እንዴት ማስወረድ ሾተል ሆኖ እንዴት ብሎ ማስወረድ ቻለ በሳይንሱ ራሱ ሾተል የሳይንስ ስም ተሰጥቷል የደም አይነት ነው ምናምን ብለው ሌላ ትርምስ ውስጥ ገብተዋል ኤክስ ትልቅ ኤክስ ምንድን ነው ልጁ የሚፈልገው ልጅ ብቻ አይደለም ከእናቱ ሀብት መውረስ ይፈልጋል ያ እንግዲህ የመጀመሪያ ፍቅረኛዋ ታሪክ እንዳይምታታባችሁ ከእናቱ ሀብት መውረስ ስለሚፈልግ ሴት ካመጣ የምትወልድ ሴት ካመጣ ይህን ሀብቴን የምናዛዝልህ ብለውታል ከዛ ለዚህ ነው ሴቶችን እየሰበሰበ እየወሰድ የሚያስረግዝ የሚያመጣውእና ለካ እንዲህ እያደረጉ ያርቁበት ነበረ ይህን አያቁም አታቀም እሷም አሁኑ ቅድብ ጊዜ ነው ያወቀችው ስትሰግድ ምስትል በልሞታ ሄዳ ደውላ ጠርታው እንደዚህ ኮኖ እንደዚህ ኮኖ ስትሉ ጊዜ ገረበው በጣም አመለጥሽ የሚያንችል በጣም በጣም ነው የምታምረው ግን ያ አይደለም በቃ አሁን ወልዶ ሚስቱ ጥላው ሄዳ ሁለት ልጆቹን ብቻውን የሚያሳድገው በቤት ውስጥ እናቱ አርፈዋል ከስንት ዓመት በኋላ ማለት ነው ተናዘውለት አርፈዋል ሚስቱን አባሯታል እኔ ቤቱን ለመውረስ ነው ሚስት ማግባት ፈልግ ያልነበር ውጭ ልን ከዚህ ብሎ ደብድቦን ያባረራት ሚስቱን ማለት ነው እና ብቻውን የሚኖረው ሰካራም ልጆቹን የምታሳደግለት የቤት ሰራተኛ ደፍሯታል ለቤት ሰራተኛ ራሱ ድንግል ነበረች ከድንግል ከክብር አሳንሷታል አሁንም የቤት ሰራተኛም ነች ቅምጥም ነች በቃ ምንነቷ ማይታወቅም ልጅቷ አሁንም ስላችሁ እሷ እስከምታናገረው ጊዜ ድረስ ማለት ነው አሁን ስላችሁ ዛሬ ላይ አይደለም እና ይህንን ስትነግረው ግን ዛሬ ላይ ያላለው ህይወቱ ለውጥ ደግሞ የሆነች ውጭ ሴት ናት ማለት ነው የቀድሞ ፍቅረኛዋ ጋር ደውል አስቡ በጣም ኮ ሚገ አንዳንድ ኮ ጎበዝ ቤቶች አሉ የቀድሞ ፍቀኛ ጋር ደቡላ ይህን ትምህርት አዳምጥ ብላ ህይወቱ እንዲቀየር አርጋ እንደገና ደግሞ የፈታትን ሚስቱን ያችን የባራት ሚስቱን ሄዶ እንዲለማመጥ ለማመጥ እንዲታረቅ ሊቅርበኝ ብሎ እንድትመጣ አድርጎ ወደነበረበት ዳር መመለስ ማለት እጅግ በጣም መታደል ነው የሚገርም ስብዕና ነው ቤተሰቦች እንደዚህ አይነት እኔ በጣም ይገርመኛል አንዳንድ ሚስቶች ባላቸው አንድ የሆነው ሚስቶች ግን በለቅሶም በሰርግም በልደትም በምንም በምንም ሲገናኙ ሰላም ይባባላሉ የትኞቹ እናቶች የበፊቶቹ እናቶች የአሁኖቹ አይደሉ የአሁኖቹ ሚስቶች እንዴት እሷን ጠርታት ነ እንዴት እሷ ባለችበት ነ ትጋብዘኛለህ ወይም ደግሞ እንዴት እሷን ቤት ትጋብዛለህ ምናምን ከባድ ነው አይደል ወደ ታሪኩ ንግባ እግዚአብሔር መንፈስ ቅዱስ የሰራው ነው ዛሬ የምነገራቸው ደስ ይላልጣም ትውቃቸውም የመቤታችን ፍቃድ እንደነበረ ስራ ሲቀጠሉም አንድ ላይ ሲሳሉም ጎን ለጎን ሆነው እንዲህ አይነት መጠራት ነው ደስ የሚል ነገር ነው በእውነት ደግሞ ከአንድ ሰልፍ ላይ ሁለቱም ተገንጥ ነው ይወጡት ወደኋላ እሷን በአምስት ሰልፍ እሷ ትቀድመዋለች ግን ሁለቱም ደግሞ ነጥቡን አሸነፉት ሁለት ሰው ነበር የሚፈለገው እንደገና ደግሞ አንድ ሰው የሚፈለገው ተብሎ ደግሞ ሁለቱም እንደገና አንድ ላይ ወጡ ከዛ ደግሞ ሲሉ ደግሞ አንድ ላይ አንድ ድርጅት ተቀጥረው ደግሞ ከዛ ደግሞ አስቡት አንድ ጓደኛ ሰጥቷቸው ያ ደግሞ በሰጣቸው ትምህርት እኔ አግኝቻቸው የፀሎት ክፍል ሰርችላቸው ሲሰግዱ በመሀል አንድ ዓመት ሁለት ዓመት ተረሳስተን ነበር ምክንያቱም ኦረ ሲስተሙን ካሳየው በኋላ ወደ ሌላ ቤት ነው የምዞረው ቆይተው መምር እንደነ ለቤት መተነ ይሰርተ ነበረ እኔና ፍቅረኛ የተዋወቅነው እንደዚህ ነው ብዬ ነገር ነበት ናችሁ እንዴናችሁ ብዬ ከዛ እንደገና ነው እንዳዲስ ጓደኝነታችን ወንድምናትነታችን ያጠነከር ነው ከዛ መቼ ነው ይሄ የሆነው ገጠመኝ የሚባለው ላይ ነገር ላይ ስጀምር የዛሬ አራት ዓመት ነው ምናምን አሪፍ ነው ትምህርቱ ቀጥል የኛም እኮ አሪፍ ነገር መቼንም ታቀርበው ይሉኛል አቀርበዋለሁ ችግር አለሁ ትውቃችሁ ስለትና ተአምራት የሚል ፕሮግራም ይኖረኛል የሚገርማችሁ አጀንዳ አዘጋጅቼ ይሆላችሁ አስቡ ያሰባችሁት በተግባር ይፈጸማል ብቻ ጥሩ አርጋችሁ አስቡ ምርጥ ፕሮግራም አውጡ አጀንዳ ላይ የዛሬ ስድስት ዓመት ሰባት ዓመት የጻፍኩትን ነው ዛሬ እየኖርኩት ያለሁት ለምን እንደማደረገው እርግጠኛ ስለነበርኩኝ መጀመሪያ የተለያዩ ዩቲቦች ቪዲዮዎች አይነበረ ከዛ ነዛን ቪዲዮዎች አይቼ እንዴት የሚሰሩት እንዴት አርገ የሚያቀርቡት በምን መልኩ የተዋዶ መምህር ነኝ ለህዝቡ ይነት ትምህርት ማቅረብ ያለብኝ ሰባኪያኖችን ትምህርት ሰማለሁ የሚታየው ቪው ስንት ነው አያለሁ ከዛ ለህዝቡ ምን አይነት ትምህርት ማቅረብ አለብኝ ይህንን ትምህርት በምን መልኩ ነው ማቅረብ ያለብኝ ስለዚህ መላከ መንክራት በኢንተርቪው የሚያደርጉትን የመንፈሱን ንግግር ከሰዎቹ ለምን እንዲታረካ አላረግም ብዬ ያንን ሳቀርብላችሁ ተስማማን ማለት ነው መምህር ጥላውን የሚባሉ መምርግን ማነካኳቸው የለሳቸው መልስ ስል ተዋወቀ ታቃላችሁ በዚህ ነው ግን የዛን ጊዜ ደግሞ እነዚህ ልጆች መጥተው የመጀመሪያው አንደኛ ገጠመኝ ላቀርብ የነበርኩት እነዚህ ሰዎች ነው አንደኛ ላይ ምክንያቱም የጻፍኩት የነሱ መጀመሪያ ላይ ነው ግን አላለቀ ያላለቀ ጉዳይ ነበር ለምን ብትሉ ጎረቤት ደግሞ አለች ሌላ ታሪክ የምታመጣ ጎረቤት አሁን ወደ ዋናው ታሪክ ልመጣላቸሁ ዋና ስላቸው የገጠመኙ እንዲቀርብ የጀርባ ጥንት ዋና አክርካሪ ሆኖ የመጣበት የመተንፈሻ ብሮንካይት የመጣበት ትልቁ የገጠመኙ አካል የሆነው ጎረቤት ናት ማለት ነው ሌላ ታሪክ ነው እንግዲህ አሁን እንመጣላችሁ ራሱ ሆኖ ሌላ ታሪክ እኔ ሲያገኙኝ ድጋሚ የዛሬ አርተመ ሲያገኙኝ ስለ ጎረቤታቸው ሶስት ወልደዋል ጎረቤታቸውም ሶስት ወልዳለች በእድሜ እኩል ናቸው ያኔ እናቶቻቸው የነዚህ የጎረቤቷ ጓደኛዋ ሴት ጓደኛዋ ና የእሷ የዚች ልጅ ምላችሁ እድሜያቸው አንድ ዓመት ላይ ነው ወሩ ራሱ የሶስት ዓመት የሶስት ወር የአራት ወር ልዩነት ነው እና የዛሬ ስንት ዓመት መሰራቸው 8 ዓመት አካባቢ ላይ እናቶቻቸው ሲፀንሱ ተነጋግረው ነው የፀነሱት ከባሎቻቸው ጋራ በዚህ ሳምንት በዚህ ወሩ በቃ መውለድ አለብን ልጅ ብለው ቅላቅለው በሶስት ልዩነት ነው ሁለቱም ምክን ያሉት ለምንድነው በሶስት ያደረጉት እኩል ካረገዝን እኩል ልንጎዳ እንችላለን ጓደኛ ማጮች ናቸው አስቡት እናታቸው ራሱ ቀኑን እናራርቀው እኔ ስለክም አንችነት እኩል ከሆነ ለጎርቤትም ለምንም ጥሩ አይመጣም ብለው ተነጋግረው ነው ጉዳዩን የፈጸሙት የእውነት የዛሬ 38 ዓመት እንዲህ የሚያስቡ እናቶች መገኘታቸው ይገርማል ቡና ሲጠጡ ሲሉ ሲያወሩ ነው እንዲህ ተነጋግሮ የተወለዳችሁት ብሏቸው ነው ግን እዛ ቦታ ላይ ደግሞ መኖር ከተጀመረ 69 ዓመት ሆኗቸዋል አዲስ አበባ ውስጥ ነው እናቶቻቸው ደግሞ አያቶቻቸውም ያፈሩበት ቦታ ነው ማለት ነው አያቶቻቸው ወልደው ተዋልደው ተባስተው እነዚህ ልጆች ቤቱን ተረክበው ነው እናቶቻቸው ተረክበው እናቶቻቸው እነዚህ አሁን ታሪካቸው መነግራችሁ ጎርቤት አባቶችን የወለዷቸው ሶስት ትውልድ ማለት ነው አያት እናት እና አሁን ደግሞ ልጆች ማለት ነው ስልሳ ዘጠኝ ዓመት የተመረበት ሰ ዓመት በር ስንት ሱባኤ ማለት ነው በሰባ ዘመን ሲቆጠር አንድ ሱባኤ ማለት ነው ይህ የሚገርማችሁ ባህሪያቸው ራሱ አይገናኝም ጭራሽ የሁለቱ ግን እናቶቻቸው ቡና እየጠጡ እየካደሙ ነው የወለዷቸው እየካደሙ መንፈሱን በደብ እየተለማመኑት ነው የወለዷቸው እና ሲጫወቱም ቡና የተፈላ ቡና ፊት ውርር እያሉ እየተጫወቱ ነው ያደጉት እና በደንብ ያውቃቸዋል ሁለቱንም ግን ይችኛዋ በስለት ይችኛዋ ደግሞ በሰንሰለት ነው የተወለደችው ይገባቸዋል በስለትና በሰንሰለት ማለት በስለት በእግዚአብሔር ፍቃድ ተፈታ ማፀኑ ተፈቶ ነው ይሄ ደግሞ ማፀኑ ታስሮ በመንፈሱ ፈቃድ ነው በቃ አለቅም አትወልዳትም ካልገበረች ሺ ተሰጣለች ባክን ተዋት እየተባለ የዚች ስለት የተሳለችው ሴትዮ እናቷ አፉ በላት ብላ እየለመነች ነው ልጁ የተለቀቀው ምን ማለት ነው በደንብ አዳምቱኝ ልጁ አይወለድም ብሎ ይቆልፋል ማፀን ካፍረተስጋ ወይም ግልት ማለት ነው ይቆልፋል እንደዚህ አይነት አጋጣሚዎች አሉ አዋላጆች በጣም ይህን ማስረጃ ልሰጡ ይችላላችሁ በየሰፈሩ እናቶች አንዳንድ እናቶች ምጥም ቢያላት ይባላል እና ጨርቅ ያስነክሷታል ዱላ ሲዘው እንደዚህ ይዘው ወጥራ እንድትወልድ የሚያደርጉበት ነገር አለ ግን ቆለፈ ይባላል ዘጋ እና ይለመናል በቃ ቡና እየተፈላ ባክህን ለአንተ ይሰጠሃል ወዲያው እንደተወለዳ መች ሳይሰጠል ተብሎ በጣ ተለምኖ ምናምን ነው በር የሚከፍተው አስቡት በሰው ስጋ ላይ ሲያዝ ማለት ነው ለምን ሲባል ሴትየዋ ወይም እናቶች ስጋቸውን አካላቸውን ፈቃዳቸውን ለማን ሰተውታል ሰተውታል መጀመሪያ የሰጡት ፈቃዳቸውን ነው ስጋቸው ከፈቃድ ይከተላል ከስጋ የሚቀድመው ፈቃድ ነው ስለዚህ እግዚአብሔር ለሚሰጠው የጸጋ ስጦታ ሰይጣን ፈቅዶ ሰይጣን ጉልበተኛ ሆኖ ለምድነ ፅ የሚያጨናገፈው ለምድ ማፃ የሚዘጋው ስትሉ ምድነው ፈቃዳችንን ስለምንሰጥ ነው ፈቃዳችንን ቀድመን ካስረከብን ለዛ ነው አሁን ለምሳሌ አንድ ሰባኪ የመምከርም የማስተማርም የማጥበቅም የመፈወስም ጸጋ ይሰጠዋል ግን ሰዎችን እያዳነ በዚህ በኩል ዘማዊ ቢሆን ሰዎችን እያስተማረ ሰዎችን እየለወጠ በዚህ በኩል ደግሞ አላስፈላጊ ችግር ያለበት ቢሆን እግዚአብሔር ጸጋውን ይቀመዋል ለምን ጸጋው ከሱ ጋር አለ ግን ደግሞ ጥሩ አይደለም ይወጡ ስለዚህ ምን ያደርጋል እግዚአብሔር ከሱ ላይ ሀይሉን ሲያነሳ ምንም ነገር የለም እዛ ሰው ጋር ማለት ነው ምንም ነገር አይኖርም ባዶ ይሆናል ማለት ነው ስለዚህ እዚህ ጋርም እግዚአብሔር ማህፀንን ሰጥቷል ጸጋን ሰጥቷል ተፈጥሮን ሰጥቷል አንድ ጊዜ ያን የመጀመሪያ ስነ ፍጥረትን ሲፈጥር በማክሰኞ የተፈጠሩት እንግዲህ እንትኖች ናቸው አዝርዕት ናቸው አይደለም ማክሰኞ እርሻ ትባላለች መቤታችን ራሱ እና አዝረት ሲፈጠሩ ያን የተፈጠሩት አዝርዕቶች ፍሬያቸውን አንድ ጊዜ ሰጡ ለምድር ከዛ ዛፉ ሲበቅል ፍሬው ሲወድቅ ከዛ ደግሞ የወደቀው ፍሬ ሲበቅል እንደገና ዛፉ ሲያርግ ሲያረጅ ደግሞ አረጅቶ ደግሞ አፈር ሲሆን እንደገና የበቀሉ ደግሞ ሲል አለም ስምንት ስምት ዘመን ዛሬ ደረስን ተፈጥሮ ራሷን እየተካች ማለት ነው እንስሳትም እንደዛው እየተዋለዱ ነው ተመልከቱ እግ እዚህ ጋርም ስትመጡ ማፀን አንዴ ተሰታለች። እግዚአብሔርም አንድ ጊዜ ፈርቲላይዝ እንዲያደርግ ለማፀን ጸጋውን ሰጥቶታል ያን ጸጋ መጠበቅ አለመጠበቅ የማን ፈቃድ ነው የእኛ ፈቃድ ነው ለመንፈስ ቅዱስ ለቅዱስ ሩፍ ኃይል ለእግዚአብሔር ኃይል ማፀንን መስጠት የተባረከ ልጅ እንዲሆን ገነት እንዲገባ ልጅ እንዲሆን እንደ ቅዱሳን አባቶቻችን ህዝብን ነፃ የሚያወጡ ለክርስቶስ የሚያንበረክኩ ቅዱሳን ዘር ውስጥ የሚቀላቀሉ ልጆች ይወለዳሉ አይ ካላቱ ደግሞ አመቺሳ ለአዳን ለምናምን እየተባለ ለመንፈሱ ከተሰጠ ደግሞ የሚወለደው ልጅ ደግሞ እንደዛው እርጉም የፈለገ ቅዱስ ብላቸው ስንብታወቅለት እርጉም ይሆናል የፈለገ በረከት ብላቸው ስንብታወቅለት ብኩን ይሆናል እናንተ የምታወጡት ስም ብቻ ሳይሆን ልጁ የተወለደበትን አላማ የሰጣችሁበትን ፈቃድ ለማን የተሰጠው ሲወለድ ለአመቺሳ ወስደው ሰጥተውት ልጁን ቅዱስ ይሉታል ወይም ደግሞ የሆነ ስም በቃ የቅዱሳን ስም ይሰጡታል አስቡት እንግዲህ ስለዚህ ልጁ በየትኛው በኩል ነው የሚያድገው በስሙ በኩል ብቻ አይደለም የሚያድገው ስሙ በኩል ሊያውም እንዳይኖር ከውስጥ በኩል መጀመሪያ ስም ሳይወጣለት በፊት የተረከበው ዲያግኖስ ያመች ሰው ወይም ደሞ ሲወለድ ራሄሎም ታርዳ ከሆነ ያንም ይረከበው ከዛ ህይወቱ በዛ ስር ይሆናል ባለፈው ስለ መንገድ ላይ ሆኜ የነገኳችሁ ታሪክ አላለም ታስታውሳላችሁ ወክ እያረኩኝ ስለ ወንድሞቹ አጉል ስላደርጉት ሰው እየነገርኳቸው አለ እንዳለ ለመቼ ነው የተሰጡት በደጋችን ላይ ለመቼ የተሰጣችሁ ሰዎች በቤተሰብ ውስጥ ብታድጉም ግን የምትኖሩት በቤተሰብ ኑሮ አይደለም በራሳችሁ የምትፍጨረጨሩት ስትፍጨረጨሩ የምታገኙት ስራ በሙሉ አመቼሳ ስለሆናችሁ የፈለገ ስለት ብትሳሉ አጉል ነው የሚሆነው ምናልባት እግዚአብሔር በቸርነቱ እመልሳቸዋለሁ ለውጣቸዋለሁ ብርቱ ነው ጎበዝ ነው ብሎ ሊለውጣቸው ይችል ይሆናል እንጂ ብዙ ጊዜ በምች ሴት ሰዎች ስራ አገኘንም ይበሉ ገንዘብ አገኘን ይበሉ ትዳር የሚያዙ ምን ይበሉ መንፈሱ ለእኔ ተሰጥቶኛልና እኔን ማኖረው ብሎ ራሱ የሚሰጣቸውን ሰዎች ነው የሚሰጣቸው ገንዘብም ሲሆን ስራም ሲሆን አጥያት ያለበትን ግፍ ያለበትን ማይበረክት ገንዘብ ትዳርም ሲሆን ሰላም የሌለው ትዳር ምናምን ወደዛ አይነት መንገድ የሚወስደን ስንገባበት እየመረረን እያነቡስክስታ ታቃላቸው እያነቡስክስታ የሚባለው ማለት ነው የቴቪ ዘፈን ልክ እንደዛ አይነት ነገር ነው በቃ የመረረን ምንኖረው ይበለኝ እያልን ይምረረኝ እያልን በቃ ምን ኑሮ ነው የሚሆነው አመቺሳ በጣም ባህሪው ለየት ያለ ነው የኔናትቺ ነፍስ እኔነኝ የምመራት ላይፋል ቤተሰብ እንዲሁም አያገበውም ነው የሚለው መኪና ንግዛ ካልሰማው ይገለብጠዋል ከፈለገ እና በናዝሬት መስመር ላይ ብዙ መኪናዎች ይገለብጣሉ የአመቺሳ ው አመቺሳ የሚባለው መንፈስ ቁጡም ኃይለኛም አዛዥም ነው ግን በባህሪ አይምሮ ውስጥ ነው የሚያዘው የእኔ ፈቃድ ነው ብላችሁ የምታስቡት እንጂ ሁልጊዜ ካደረጋችሁት ከተከናወነ በኋላ ነው የምትባንኑት ይሄ መንገድ ግን ጥሩ አይደለም እኮ ወደ መናፍቃን አዳራሽን በብዛት የሚሄዱት እንዲህ አይነት ባህር ያላቸው ሰዎች ናቸው የማዘዝ ድርቅ በራሴ መወሰን በራስ መወሰን ስላቸሁ ቼም ይሄ ጥሩ ጥሩን ፖዚቲቭ መንገዱን አይደለም መጥፎ የሆነ እልከኛነት የሆነ አካሄዱን በራስ ወስነው ማንም አያገባውም ብለው አደጋ ውስጥ ቢገቡም እንኳን ወደ ቤተሰብ አይመጡ የሚገርማችሁ ብቻቸውን ቤት ተገንጥለው መኖር ማኩረፍ መናደድ በሰርግ ጊዜ መጣላት መናቆር ምናምን በድግስ ጊዜ ቤተሰብ ዘመን ሲገናኝ እንደዚህ ነው ባህሪው አመችሳ ሁሉንም አንድ ነው ያደረጋቸው እንዲያውም ከቤተሰብ መካከል እኔ ላመችሳ አልሰጥም ብላል ግግም ያለች ሴት ካለች ይበሏት በ ሊበሏት የሚደርሱት አይሆንም ትላለች ወይ ወንዱ ባልየው ያምፃል እና ነው እዚህ ታሪክ ውስጥ የገባሁት ይች ልጅ ወደ ቀደመው ስመለስላችሁ ስትወለድ ጎረቤቷ ማለት ነው ስም ላውጣላት ጎረቤቷ ልጅት ልበላት እኛ ደግሞ ልጅቷ ልበላት እንድትለዩ ነው ልጅት ስትወለድ አጅሬው ዛሩ አመቺሳ አልሰጥም እች ልጅ እያለች ነው ትየዋና ለምንድ አመቺ አልሰጥም የምትሉ ብሎ አጓራ እሷ ላይ ቡና እየተፈላ አመቺ ለካ አልሰጥም ብላ ነው ለካ አለዚህ ነው ብሎ በቃ ተሰጣለችው እኛን ነግራት አለን ባትሰጥ ግን ልጇን ብቻ አለን እሷንም እንዳለነው ማፈርሳት ብሎ እናትየዋን ይዘትባታል ከዛ ካጓራችበት ስትነቃ ልጅ ወልዳ ስትባንን ቡና ተፈልቶ ቤቱ በጣም ወቆመቁ ምንድን ነው ወለድኩ እንዴ ስትል አሁ ወልደሽ ትብት ተቆርጦ ሁሉ ነገር ተስተካክለዋል አሉ እና በጣም ደነገጥ ኳሉ ሰወልድ አሉ ሰወልድ አላቅም አሉ ሴትዮዋ በፍጹም እና እኔ አንቺ ስትወለጂ እንዴት እንደተወለሽ ምጡንም አላቀውም አሉ ማፀንበር ዘግቶ ነበር አ እንደተዘጋ ምናምን አላቅም ከዛ ደግሞ እንደገና ደግሞ ወለድ ሻሉ ምን ያላቅም ግን ማርገሴን አካለው ልወልድ እንግዲህ ልወልድ ሶስት ቀን ይቀርሻል ተብይ ስባል አስታውሳሉ ከዛ በላ ግን ያለውን አላስታውስም ለካ ሶስት ቀን ያማጡት ናትየዋ እንዳው ምን ይለበራሉ የዚች ልጅናት እናት ሲናገሩ ዞር ቤ ልኝ ከዚህ ቤት የራስሽን ልጆች ለዛ ለምትወጁ ሰተሽ እኔ ዚህ መተሽ ታስጨምቅኛለሽ ውጭ ከዚህ ቤት ብሎ በግር ረግጦኛል ነው የምትለው ሴትያ ለሆኖ ረግጧታ ለካ የሜቤት የወዳጅ ናቸው ይህ ሴትዮ የልጅቷ እናት ግን መጥተው ደግሞ እዚህ ደግሞ እፉበላት በላት ይቀርበላት ብሎ ደግሞ ይለምናሉ የተምታታ ነገር ሁለት አይነት ባህሪ ማለት ነው መንፈስንም ፈርተው እግዚአብሔርንም ወደው እግዚአብሔርን ሳይፈሩት መንፈስን ፈርተው የሚገርም ነው በጣም የተደበላለቀ ነገር እና ግን ዞሮ ዞሮ መቤታችንን ለምነው ነው ከዛ ደግሞ እዚህ ሲመጡ ደግሞ ይቅርበላት እያሉ ደግሞ እዚጋ የሶስተ ወሎጅነት ተፈጠረ ማለት ነውእና በዚህ መልኩ አደጉ ሊዞቹ ስለዚህ ተሰጣለች አመቺሳ ለአንተ ተሰጣለች ተብሎ ተለምኖ ነው ከዚ ከተወለች በኋላ በሶስተኛ ቅል በአራተኛ ቅል ላይ አመቺሳ ተሰጠ ለዚያውም ለየት ፕሮግራም ነው ለአመቺ የተሰጠው ገላት አለው ስላለ ፈርቶ ማለት ነው ተገግሶ በስርዓቱ እና በዚህ መልኩ አደጉ እናትና እናቶቻቸው አባቶቻቸው አረፉ አለፉ ሽማግሌ በቤታቸው ውስጥ የለም አሁን ዛሬ ላይ ማለት ነው የዛሬ አርተም ጀምሮ ማለት ነው በቃ ቤቱን የሚኖሩበት ማን ናቸው ሁለቱ ሴቶች ናቸው ሁለቱም አግብተው ወልደዋል ሁለቱም እሷ እችኛዋ ሶስት ልጅ ያላት ያችኛውም ሶስት ልጅ ያላት በፕሮግራም ልክ እንደ እናቶቻቸው በፕሮግራም የሚወልዱት ግን ሆን ብለው አስበውበት ምናምን ቢያደረጉትም ባህሪ ግን አይገናኙም ፈታ ያሉ ናቸው ሲናዘዙ ግን እናትየዋ ሲሞቱ ምን ብለው ነው የተናዘዙት ለልጅት ለአመች የተሰጠችው ማለት ነው አንደኛ ውስጥ ያለው አዳልሞቴ ነው ጠቋርም አለ ወስንገላም አለ ግን ዋና አለቃ አዳልሞቴ ነው እዛ ውስጥ ያለው ያለው ዋና አለቃ ሲባል አንዱ ትልቅ አለቃ ከሆኑን ሌላው ከስር ተከታይ ደም የሆነው ማለት ነው የታወቀ ነው አይደል በቃልቻዎች ቤትም በጸበል ቦታም መንፈሱ አለቃ ብሎ ሲናገር እንሰማለን እና ምን ብለውነ የተናዘዙት እግዲህ ሰው መኪናዬን ሀብቴን ንብረቴን ትውሰድ ይውሰድ ማም ይላሉ ይሄማ ማ ያንቺ ነው ችግር የለውም ይሄ ማንም የሚጋራሽ የለም አንድ ብቸኛ ልጅ አንቺነሽ ሌሎች ሞተዋል አንቺነሽ የምትወርሹ ምን ልናዘዝ ሌላ ግን ማትሬሹ ትልቅ ጉዛዝ የመስጠ ይችሏት እና ከአይንሽ ኩል እንዳይጠፋ በቀን ሶስት ጊዜ ከቤት ውስጥ ቡና ማፍላት እንዳይቀር ቤት ውስጥ ያሉትን ማንኛውም አይነት አጥሩንም ሆነ ቤቱን ምን ምን ቅርጹ እንዳትቀይሩ በዚሁ ባለበት ይቀጥል ከራማሽ ወዶታል አንቺ ላይ አርፏል ይወድሻል ማን ብለው እሺ ብላ ቡና የምታፈለው እሷም ነበረች በፊትም ኩል እየኳሉ ነው ያሳደጓት ኩል እየኳሉ ነው ያስተማሯት ባሏልም ስታጠምደው በኩል ነው ይህንን ኩል ተኩለሽ ህጅና በዚህ ብለሽ አናግሪ ማን ብለው በኩል ነው ያጠመደችው ይህም አሁን የታወቀው ራሱ ባልየውም ሲያቅ በጣም ገርሞታል ዞሮ ዞሮ በኩል ተጠምጅ መጥች እነዚህ የተባርኩ ልጆች ወልጄ እግዚአብሔር የኩሉን መንፈስ አንስቶልኝ ተባርክ ያለውና እግዚአብሔር እናመስግኑልኝ ብሏል በጣም ደስ የሚለው ግን ዞሮ ዞሮ ፈተናዋች ጎረቤቷ ነበረች ምንድነው ፈተናዋ ሆን ብላ ክፉ አደለችም ሆን ብላ ነገረኛ አደለችም ሆን ብላ መተት አትመትትም ወይም ሆን ብላ መንፈስ አትልክም ግን የእናቷ መንፈስ እሷ ላይ ስላለ በእሷ ላይ የሚተውነውን ትወና እሷ አታቅ ለካ ተመልካች ነው ረአይት ነው ኤናቃዊ ነው ወይም ደግሞ የጃይንቶች መንፈስ ይሄ አይነ ጥላ የሚባለው መንፈስ ከጥንት እንደመጣ ምልክቱ ቆመቱ ረጅም ነው ወይም ደግሞ ሲሊንደርማን ብሎ ይጠሩታል በነጮች ላይ እና መንፈስ እዛ ቤት ውስጥ እንዳለ በተደጋጋሚ ልጆቹ ይነግሯታል እማ ይህ ቆመቱ ረጅም የሆነ ከዛ ፍኩል የሆነ ሰው ከጓሮ ቆሟል ይላታል ከቅርፉ ነቅቶ ሲያዩ ምንም የለም አረ ቆሟቸው ነበረ እዚህ ሆነ እንዴት አየው ትለዋለች እዚህ ተኝተ ከጓሩ እንዴት አየዋለ አየወት ቆሟል አረማየዛ ኳስ ስጫወት ረጅሙ ሰውዬ ጎል እንዳይገባብ ሲከላከልልኝ አየሁት ይላታል ጎል እንዳይገባ ኳስ ሲጀ ተጫወተ በህልሞ ጎል እንዳይገባ ሲከላከልልኝ አየሁት ረጅም ነው ስትለው ጊዜ በቃ ሰማይ የሚነካ ከሆነ ከእግዚአብሔር የተላከ ነው ማለት ነው ትለዋለች እና ልጆቿን በዚህ ነበር ያሳደገቻቸው ግን ቁመቱ ረጅም የሆነ በጣም አስፈሪ ፊት ያላቸው ናቸው እንደዚህ ያስፈራሉ አይ ፊቱ እንኳን ፊታቸው ደዛ አለም እኛም ሚካኤል ገብርኤል የምናውቀው ይሄንን ነው እዛ በህልሚ የማይቋ እንጂ መላክ እንደምትው መላክ አይደለም ፊት በጣም አስፈሪ የሚያስጠላ ፍጥረት ነው እንደገና ደግሞ በቤታችን ግርግዳ ላይ እባብ ሲሄድ ውሻ ሲያባረረኝ በሬዲዮ ጋ ሲሄድ ምናምን መጀመሪያ ሲሰግዱ ስጸልዩ የምታዩት ነገር አለ ዛ ግን በጋር ነው የሚያሳያቸው እና ውስጥ ደግሞ በአንቺ ውስጥ ደግሞ በጣም የሚያስፈራ ነገር እናያለን አንዳንድ ጊዜ ተወሮ መቶ ግርግዳ ላይ የሚለጠፍ በጣም የሚያስፈራ የሚያስፈራ ነገር እናያለን ይሏታል ይሄን ነገር ግን አልወደድ ምክንያቱም አይንሽ እያሉ በተደጋጋሚ በሳምንት የሚሆን በወር ስላይ ማይ ከባሏ ጋር በሰላም ነው የምትኖረው በነገራችን ላይ ምንም አይነት ጸብ ምንም አይነት ጭቅጭቅ የለባቸውም ግን ሰላም ያለበት ዳር የሚመስል ሆኖ ወደ ሃይማኖት ልክ መግባት ስትጀምሮ ለካ መንፈስ የራቀው ትዳር መሆኑ የምታቁት ትዳራችሁ የእግዚአብሔር መንፈስ የራቀው መሆኑ የምታቁት አንድም እዛው ውስጥ ሆናችሁ መንፈሳዊ ሳትሆኑ ሰላማችሁን በማጣት ልታውቁት ትችላላችሁ ግን ል መንፈሳዊ ስትሆኑ የበፊቱን ህይወታችሁን ስታስቡት ይገርማቸዋል ለምሳሌ ሰንበትም ሳያከብሩ ነው ወሎካብ የሚፈጽሙት ልጆቻቸው በሙሉ የሰንበት ልጆች ልጆች ናቸው ውስጥ ናቸው ምንም አይነት አጽማት ላይ አይጾሙም ራሱ የሚባለውን አይጾሙም ዝም ብሎ ነው ሃይማኖት የሚባል ነገር ዛ ቤት ውስጥ ብዙም አይንትን አይልም ግን ኖርማል ላይፍ ነው የሚኖሩት ማለት ነው ኖርማል ላይፍ ይሄ አይነት አኗኗር ደግሞ በጣም ይጎዳል ሁለት አይነት ጉዳት አለው ልጆች ሲያድጉ ሃይማኖት እንዲወላወልባቸው ያደረጋል በእርግጥም ወደ ሶስት አይነት አራት አይነት ሃይማኖት ቀያየር ነበረ የሚገርማቸው ፕሮቴስታንት መሆና ነበረ ጆባ ሆና ነበረ ቃልቻውን ብቻ እያመለከች ኖራ ነበረ ከዛ ደግሞ ኦርቶዶክስ ሆና ደግሞ በውስጧ ደግሞ በየትኛውም ቦታ ውስጥ ብትወላውል ሄዳ የምትመጣ ኦርቶዶክስ ላይ ነው ጴንጤም ጋር ሲሄድ ተመልሳ ስመጣ ኦርቶዶክስ ላይ ነው ጣልቻም ጋር ጆቦቹም ጋር የትኛውም ቦታ ሄዳ ስትመጣ የምታርፈው ኦርቶዶክስ ላይ ነው ማረፊዋ መጨረሻዋ እና እንደ መነሻ እንደ ስታርቲንግ ፖይንት ነው ስታርቲንግ ፍሮም ዘሬስት የሚባልና ከመጀመሪያ ከረፍት መነሳትን የሚባል ነገርል እና ከውልደቷ ሃይማኖት ትነሳና ትሄድና ተቃርምና ከዛ መናፈስ ሰብስባ ትመጣና ደግሞ እንደምን አርኩ አንተ ትገለጥም ይምናም ብሎ መለፍለፍ የሚባል ነገር ይመጣል እና አይኗ ላይ ችግር እንዳለባት አታቅም አይኗ ላይ ልካ ከባድ ችግር አለ የቡዳ መንፈስ አለ ልጆቿን በልታቸዋለች ልጆቿ ብቻ ሳይሆን ከጎርቤት ያለችል የልጅቷ ዋና ባለ ልጆች በልታቸዋለች ይሄ የታወቀው ደግሞ መቼ ነው አሁን ከአራት ዓመት በኋላ ሳስተምር ሲሰግዱ ሲጸልዩ ምን ሲሉ ገባቸውና እቺ ችግር አለባት ማለት ነው እውነት አይኗ ላይ እንደዚህ ላይ አይጠፋም መምር ስለ ኩል ሲያስተምር እንደዚህ ይላል ፌስቡክ ላይም ደግሞ ለቀ ነበር የዛ ስድስት ዓመት ፌስቡክ ላይ ስለ ኩል ለቅቅ ያለው ሆ ላይም ተናግር ያለውእና ኩል ምን እንደሆነ በደንብ ሲገባት ጓደኛዋን መጠራጠር ጀመረች ጎረቤቷን ማለት ነው ግን ቡናና ጠጭ ትላታለች አብሮ ይጠጣሉ አብሮ ይጮታሉ ምናምን ነበረ ለጓደኛዋ ብላ ሄዳ መጠጣት የጀመረ ከአራት ዓመት በፊት ጀምሮ ነው እንጂ ከዛ በፊት በደንብ ቡናውን ፈልጓ ትሄዳለች ከዛ በኋላ ግን ቡናውን እየተወእየተወእየተወቹ ለጓደኛዋ ብላ እሷ ልትቀይራት ብላ ሄዳለች ፍላሽ በትምህርት በፍላሽ ይዛ ሄዳ ከፍታ ታሰማታለች ከዛ ይህ ልጅ በናቸው ወደዛ ሊሆን ይመስማት አልፈልግም እ ፊልም አለ የምታመጭ ሆን አትምጭብ ይትላታለች በዚህ የተነሳ እንዳይጣሉ ብላ ፈርታ የረጅም ዓመት ጓደኛዋ ስለሆነች ጎረቤቷም አብሮ አደጋም ሰኖች እንዲጣሉም አልተፈለገም ስለዚህ አማርኛ ፊልም ብቻ እዛ የልጅ እያዩ በአማርኛ ፊልም ፈታ ብለው ቡናቸውን ጠጥቶ ይለያያሉ ግን ትምህርቱ ምታዳሚ ጥሩ ነው ይው ያስቀምጠዋለ ሲደብርሽ ስሚ ሽልም አልፈልግም ትላለች አየሽ ይህንን ትምህርት ብቻ ስሚው እንደናንተ አይነቶቹ ሰዎች አንፈልጋችሁም አንወዳችሁም ስንሰማችሁን ታስጠሉናላችሁ ስለመንፈስ ብቻ ታስተምሩ ብለው የሚጠሏቸው ሰዎች ምን አይነት ባህል እንዳለባቸው ብቻ የሚያሳይ ነው ይህም ብቻ ስሚል ትላታለች ከዛ ያንን ብቻ ሰምታ ጭራሽ በጣም ቀ መጨረሻ እየጠላቸእኔንም እየጠላችን እሷንም እየጠላች አስመጣች ለጓደኛ መጸል አለብኝ ለጓደኝ ሱ ጋ አለብኝ ብላ እኔጋ መታ አውርታኝ ተነጋግረን ከዛ እሷም ለጓደኛ ትጸል ይላታለች ልጆቿንም ቀስያለች አንዳንድ እየጠራች ታስተምራቸዋለች ይሄ ማለት ይሄ ይሄ ነው ኩል ማለት ይሄ ነው እናታችሁ ኩል ስትኳል ታያችሁ ኩሉ ውሰሉና ጣሉት ደብቁት እኔ እንጃ ባየን ብለፍ ድረቅ በለው በቃ ኩሉ ላይ ነው ያለው ታየታችኋል እናንተ ራሳችሁ ይሄ ቪዲዮ ይሁት ብላ ከመላከ መንክራት መምህር ግርማ ወንድሞ ቪዲዮ ላይ የተጻራቶች ሲፈወሱ ያለበትን ብቻ ሰብስባ አሳየቻቸው እየቆራረጠች እየቆራረጠች በአንድ ሰብስባ ይሄ ማለት እናንተ አግብ ስብሳችሁ ምግብ እንድትብሉ አሁን አንቺ በጣም ነው የምትወዱ ምግብ በርገር ጋብዘኝ እንዲህ አርገ ነው ምትችን ያት 21 ላይ ነው ሁለት ቁጥር ላይ በመገማ ቪዲዮ ላይ ያለችው ልጅ እንደዛ ነው የምታወራው ይመስለኛል 20 ወይም 21 ላይ እና ያን ሁሉ ቪዲዮን ያሳየቻት እንግዲህ ተነጋግረን ነው ይህን አድርጊ ብያት ነው ለምን ቀጥታ እሷን ልጅ ካገኘዋት ቀልትሃለች ስላለች እኔ መቅረብ አልፈለኩም ቀስ እያሉ ልጆቹን መጀመር ቀየር ናቸው ከዛ ማታ ማታ እየሄዱ ሰግደው ይተኛሉ እናንተ ግን እያደረችሁ እየጸለይ ከየት መጣችሁ እንዴ መጸለይ ችግር አለሁ ቤተክርስቲያን ጸልዩ ይባላል ይሄ ነገር ከዛ ከጎርቤት የተማች ይህ ጥሩ ነገር የተማር ነው ግን ግን ልጆቹ አትጸልዩ ማለት አትችልም ዝንብላችሁ ተኙ ማለት አትችልም ግን እንትኑ የልጆቹ አንደዛ መሆን ገርሟ ዝን ነው የምታያቸው እና እማ እየጸለይ ናንቺ ከኋላ ስታይል በጣም ነው የምትከብጁ ወይ አብረሽን ጸል ወይ ደግሞ ጂጂ ወደዛ ክፍል ግቢ ያዘልኩ የተሸከምኩ ያክል ነው የምትከብጁ ከኋላ ሆኑ ያፈጣል የሚገርማችሁ ያንኑ ከኋላ ሆና የምታያቸውን አስተያየት እነሱ አላዩትም ዞረ ወደ ቤታችን የሚጸልዩት ከኋላ ግን በህልም ግን እነሱ ከኋላ ሆነው እሷ እንዴት አፍጥጣት አያቸው እንደነበረ ከፊትም ራሳቸውን ያዩታል ከእሷ ኋላም ሆኖ ደግሞ እሷ እንዴት እንደምታይ አያሉ ነገሯት አያትሽ መጥተው ከኋላሽ ሆኖ ትመለከቻቸዋለሽ እነዚህ ልጆች አታሳርፊም ታሳርፊያለሽ እያሉ ሲቆጡሽ አየን አያትሽ አያቴ የሆኗን በምናውቃቸው ፎቶ አለ አለ እንዴ ፎቶ አስቀምጠሽ ልዳኳል በምኳለ ለያቸዋለን በጣም ገርሟት መናገር አቋፈች ይሄን በዚህ ያዙ ላይ ባሎቻቸው ደግሞ መጠጥ ቤት ይገናኛሉ የሁለቱ ሚስቶች ባል በጣም ይዋደዳሉ ምርጥ ጓደኛ ማቾች ናቸው የዚህ ይሄውን ምላቹ ቤት ምናምን እንደዚህ ያልኳችሁ በጣም ፈታ ያለው ያልኳችሁ ይጠጣል የተወሰነ ትንሽ ሞቀታ ጊዜ አንዳንድ ጊዜ ሰካራምና ጠጪ ይለያያል ሰካራም ማለት ጨርቆ ሆነ ወደ ቤቱ የሚገባ ማለት ነው ይህ ያለ አራት ሜትር እየተወዛወዘ ቤቱን አይረሳም እንጂ ይገባል ጠጭ የሚባሉት ግን ምን አይነት ሰዎች ናቸው መሰላችሁ ይጠጣሉ ሞቀታ ሲሰማቸው ወደቤት ይገባሉ ለመሳቅ ለመጫወት ምናምን ካልሳቁ ካልተጫወቱ ካልጠጡ ያንን ነገር ማምጣት ስለማይችሉ እና ዝጋታም የሆነ ባህር ያላቸው ሰዎች ያንን ለማድረግ ይሞከራሉ ትክክል አደሉም ስህተት ነው ይሄ ግን እንዲህ አይነት ሰዎች አሉ እስ ትንሽ ሞቅታ ውስደ ይላሉ ሄደው ትንሽ ገልበጥ ገልበጥ አድርገው ነዳጅ ወስዶ ይመጣሉ ያ ነዳጅ ግን ከጊዜ በኋላ ምን እንደሚያመጣ ወደ ምን ልምምድ እንደሚወስድ ታቆታላችሁ በትንሽ የተጀመረ ነገር እና አብረው ሄደው ጠጥተውን ሊመጡት ለብቻቸው አይጠጡም ይደዋውላሉ ይጠጣሉ ወደ ቤታቸው ይመጣሉ ግቢያቸውም ወደ አንድ ግቢ ይገቡና ወደየቤታቸው ነው የሚገቡት ግቢው ምንም እንኳን ለሁለት ተከፍሎ ጎረቤት አማቾች ቢሆኑም ከፍቅራቸው የተነሳ ምን አርገውታል ለሁለት የተከፈለውን ግቢ ዋና አንድ መግቢያ አርገውበት እዚ ጋር ዋና መግቢያ አርገውበት ከዋናው ከገቡ በኋላ ይሄም ሌላ ግቢ አለው ወደዚህኛው የሚገቡት እነዚህ ናቸው ወደዚህ የሚገቡት ከፍቅራቸው የተነሳ ማለት ነው አንዳንድ ጊዜ ደስ የሚል ጉርብትና አለ እና መቀብሏቸው ወደቤት ይመጣሉ ሚስጥር ጠባቂዎች ናቸው የሚስቶቻቸውን ባህሪ እያነሱ ይስቃሉ የኔ ሚስት በጣም ሲሪየስ ናት ይባባላሉ ያ ምንድነው ከምንድነው ቤት ውስጥ ሁለቱ ልክ ባሎቻቸው ሲመጡ ሁለቱም ጭራሽ እንዲያውም ዛሬ እኛ ቤት ራት ዛሬ እናንተ ቤት ራት ንብላ የሚባባሉት ነገር አለ አሁን ግን ልክ ይህን ትምህርታችን ማዳበስ ሲጀምሩ ምን ማድረግ ጀምሩ አብሮ ከመብላት ባለፈ አብሮ ከዚህ አብሮ መጸለይን ተመኙ እነዚህኞቹ ትምህርት ሄደ ያዳምጣሉ በጣም አልፈው ሄደዋል በጣም አብሮ መቁረብ ቤተክርስቲያን ሄዶ አብሮ ይመኙታል ግን አይፈልጉም እነዚህ እና ልጆች ሽን ስጭኝ ዛሬ ያስቆርቢያቸው መጣሉ እሽ ውሰጃቸው ግን ሲቆርቡ እኮ ያማቸዋል በጣም ረባሽ ነው የሚሆኑት በጣም በጥባጭ ነው የሚሆኑት በእናት ዛሬ እንኳን ረፍት ያርጉ ቅቤ ቀባቸዋለሁ ብላ አውቃ በዚህ ሰበብ የምታስቀርበትን ጊዜ አለ ግን ያው መቼም በጉልብትና ዛቺ ደግሞ ምናም ብሎ የሚሄዱት ነገር አላ በዛ አድጋ ልጆቿ ትወስጃለች እና ወስዳ ከልጆቿ ጋር አስቆርባ ነው የምታመጣው መቼ ከአራት ዓመት በኋላ ከዛ በፊት ግን ላስቆርብም አትልም ብዙ ያን ያክልም እንደዚህም ቀርቦም አልነበረም አሁን ከአራት ዓመት በኋላ ግን ከ2010 በሉት ከ2010 በኋላ የእኛን ትምህርቶች እያዳመጠች ስለሆነ ያንን በተግባር መፈፀም ፈለገች እና በቤቷ የእግዚአብሔር መንፈስ እንዲገባ ፈለገች በጓደኛዋ ቤት ግን አልቻለች አሁን የመጀመሪያ ልጇ 19 ዓመቱ ነው የዛችኛዋ የልጅት የዚችኛዋ ደግሞ የባለ ታሪካችን ደግሞ የመጀመሪያ ሴት ልጇ ዓመ ሆነ በሶስት ወር ይበላለጣሉ ለዛ አካባቢ ነው እና ትምህርት ቤት ምንም እንኳን አንድ ላይ ቢማሩ ግን ይተፋፍራሉ ወደ ቤት ሲመጡ አንድ ላይ አይመጡም አድገዋል የባህሪ ለውጥ አለ ምናምን እንደዚ ነገር ስላለ ብዙም አይቀራረቡም ትንንሾቹ ግን ቤት ለቤት ይለዋወጣሉ ይገናኛሉ ምናምን እና የሚያገናኛቸው ነገር መጣ ለምን ትንሹ ልጅ ማ ነው ይሄ መጀመሪያ የዚቼ ልጅት ሞባይል ሴንተር አለው የራሱን የከፈተችለት መሬት ቆርሳ ሸጣ ማለት ነው ሞባይል መጠገን ይችላል በጣም ጎበዝ ልጅ ነው ሴንተር የሆነ ቦታ ላይ ሱቅ የከፈተው ምርጥ የሆነ እንትን ይሰራል ይሄ ይሄው ቢዝነስ ይሰራል ግን የሰፈር ሰው ሞባይል ስራልን ብለው ሲመጡ ይዞት ። በቃ ችግር የለ ሙሰሉት ስንት ልቅ አደለም በቃ ችግር የለ ቤተሰብ አሉ ሌላ ጊዜ ሲያገኙ ይከፍልኛል ምና ብሎ ይሻኛቸዋል እና ልጅቷ ልታሰራ ሄደች ና ስልኬ ክላስ ውስጥ ትምህርት ቤት ስልክ ዜች ትሄጃለች አላት አዎ አይፈቀድም ኩ ወስዶ ማንም ያቅብኝም ወጣ ስልክ ከሱ ላይ ነው አንዳ ነገሮችን ተምኑና እኔ በጣም ስለሚጨንቀኝ ምስለ ጊዜ መዝሙር አዳምጠዋለኝ ብለዋለች መዝሙር ስልክሽን ለመዝሙር ለምትችው መዝሙር አዳምጣለሁ ገጠመኝ ሰማለሁ ምናምን ትለዋለች ምንድነሱ ነገር ማዘር ስታወራ ሰምቻለው ግን አልወደውም ስትል ነበር የሰማት ስ ትሰማለ በቃ ስልኩን ጠግነውና ወድቋል ከዛ ከሱ ላይ በዜ እንደሩሰደው ከዛ ነገ መጥቼ ወስደዋሉ ስልኩ እሱ ከትምህርት ቤት እንደወጣ ወዲያውኑ ወደ ሞባይል ሴንተር ሄዶ ከትምህርት ቤት ከወጣ በኋላ እስከ ማታ ድረስ የሚሰራው እሱ ነው ሰራተኛውን ከዛ በኋላ ወደ ቤት ይሄድ ነው የሚለው እስከዛ ድረስ ያለውን ስራ ግን እሱ ይሰራለታል ማለት ነው በጣም ጎበዝ ነው ሲሰራ ለስራውታ መቼ ነው የሚያጠናው አላቅም ጎበዝ ነው በውጤቱ ከአንድ እስከ አምስት ነው የሚወጣው መቼ እንደሚያጠና ግን አይታወቅም አይምሮ ክፍት ነው ይመስለኛል እና በጣም ጨዋ ነው በጣም ስነ ያለው ሰው ነው እና ልጅቷ እወደዋለውምም አልወደውምም አትልም አብሯት ስላደገ ከእሱ ጋር ሌላ ሴት ስታይ ቀናል ሌላ ሴት ሳይ ቀናለው ነው የምትለው መጀመሪያ በኋላ ላይ ግን የልጁን ባህል ልክ ሳውቅ ምንም ሴት ብትጠጋው ልጁ እንደዚህ ነው ባህሪው ብዬ እንድደመድ የሚያደርገኝ ስልኬን ለማሰራት ሲሄድ ማለች ከዛ ስልኩን ለማሰራት ሄደች ስልኳ ጠገነ ከስልኳ ላይ ያለውን ኢንፎርሜሽን ሲወስድ ኮፒ ሲያደረግ እንዳለ ፎቶዎቿን የስልክ ልውጦቿን እንዳለ ትምህርቶቿን ምናምን ወሰደ እና ሲያየው ኮል ሪከርድም ምናምንም ከአባቷ ጋር ስታወራ ምናምን እንጂ ሌላ ነገር የለውም እና ግን አንዳንድ ቀን ምንድነው ስልኩ ለምታየው እናቷን ትቀርጻታለች ልጅቷ ለካ ልጆች ላይ የገባ ቡዳ መንፈስ ልጆች ብላ በተኙ በትንቅልፋቸው ነጠሎ ተኝተዋል ሁለቱ ልጆቿ ይችኛ ደግሞ ትልቋ ሴት ልጆ ደግሞ ቀረጭ ትላታለች ቀረጭ ማስረጃ ይሆናል አንድ ቀን ይጠቅመናል ትላለች እና ሳብ ታረግና ወደ ራሷ በተኙበት እንደዚህ ሳብ ልጆች ታደርግና ና ወደ እኔ ከጎርቤት ከመወዳት ጓደኝ እሷ ሳታቅ ከሃይማት በሮ ላይ የገባ ና ወደ እኔ ብና ትልና ከዚ ላ ደግሞ ተሰግዳለች ተሰግድና ትላለች የመንፈሱ እንደሚያጓራል አለ አየና ደነገጠ ስለእናቱ ነው መወዳት ጓደኝ አይነ የመጣ በኩል የገባ መንፈስ ስለች እና አጠቃላይ የሚሰማው ነገር ደንግጦ ሞባይል መጠገኑን ትቶ ሮቶ ቤተክርስቲያን ሄሎ ቁጭ ብሎ ማዳመጥ ጀመረ አንድ ሰዓት ከምናምን ነው ቪዲዮዎቹ በሙሉ ከዛ ከቀን ወደቀን ከቀን ወደቀን ቪዲዮዎቹ እንትናቸው ለውጥ አላቸው ምንድነው ስሟን መጥራት ጀመረ እና የራሷንም ልጆች ይዣለው አንችማ እያስቆረብሻቸው ልጆቹን ወስደሽ ትልቁ ነው እንጂ እያስቆረብሻቸው ይላል ደነገጠ ግን የደነገጠው ድንጋጤ እውነት በጣም ደስ የሚል ድንጋጤ ነው እግዚአብሔር ሆይ እንኳንም ስልኳ ተበላሽ እንኳንም ስልኳ ወደቀ እንኳንም ስልኳ ተሰበረ ይህን እንድሰማ ስላርኩኝ አመሰግናለሁ አሁኑም ሄጄ እናቴ ላይ እርምጃ ወስዳለሁ ኩል እንዳትኳል እንድትሰግድ እንድትጾም እንድትጸል ያረጋታሉ ብሎ አባት ያላሰበው ትልቆቹ ያላሰቡትን ይሄ ልጅ ማሰብ ይጀምራል ከዛ ስልኳን መልሶ ያመጣል ከአንድ ሰዓት ምናም ቆይታ በኋላ መጥቶ ጸጥ ነገሮችን ድብቅብቅ ያደረጋቸውና ይሰጣታል እና ያንን በፍላሽ አስቀምጦ በክብር ውጭ ያደርገዋል ያን ቪዲዮ ገጠመኝ መስማት ይጀምራል ከቀን ወደ ቀን ከቀን ወደ ቀን እየተሻሻለ ከክላስ ሲወጡ አብረው እየመጡ እያወሩ አይገርምሽም ያቺ ጊዮርጊስን ያየችው ልጅ ልዩ ገጠሜ 31 ላይ ያለችው ይህ ገጠሜ 31 ላይ ያለችው ጊዮርጊስን ያየችው ያ ደግሞ እያለ ገጠሜ ላይ የሚሰሙትን ታሪክ እያወሩ ሲመጡም ሲሉ በጣም በቃ ክሎዝድ ሆኑ እና ማታ ቤተክርስቲያን ሄዳሉ ትሄዳለ ስትለው አይ ብዙ የሚሰራ ስልክ አለ እና አንተ መቼ ደምታጠነው ጎበዝ ነ በትምህርት ስትለው አስተማሪውን ማዳመጥ በቄ ነው ይላታል ከዛ በኋላ አንድ ጊዜ ብቻ ነው ማነበው አይምሮ ክፍት ነው ነው አይምሮ ክፍት ነው በጣም ይገርማል በጣም የሚደንቀው ነገር ትልቁ ነገር ማለት ነው እዚ ጋር ነው ልጅቷ ግ እኔ አጥንቼ በቃ ቸክያ አጥንቼ እንኳን ውጤት የለሷ አደለ ማለች ጸበል እየጠጣዋች እየተጠመኩኝ ቅዱስ ራይ አይምሮ ይክፈት እያልኩኝ እንኳን በጣም ምቸገሯች ለምድ ነው ፈተና አለ እናቷ ተሳትፋች ፓርቲስፔት አድርጋለች እዛ አሁን ወደ ቆም ነገሩ ልመጣላቸው ነው ይሄ ልጅ ቀጥታ ማታ እንደገባ አማይ ኩሎችሽን ትሽና ሳይ ለምን አይፈልግ ነው አንድ የማየት ፈል የሆነ ኩሉ መንገድ ላይ አምጠው ስስትል ነው የአንቺ ናሳይ ይምላታል ልክ ስታመጣው ሽንት ቤት እዚህ ቤት ከአሁን በኋላ ኩል የሚባል ድኳይም ልብስሽን ሽንት ቀይር ያለሽ ረከቦት ነው ወጣ ነው ብትንትሙ ቅዱስ ሚካኤል ንዣለው ቅዱስ ሚካኤል ከኔ ጋር አሁን መዝሙር ሀይሉትን በቃሉ ሸብዱ ይሄ ሁሉ ከአንድ ወር በኋላ ነው ወዲው አይደለም ከአንድ ወር በኋላ መዝሙር 2 ን መዝሙር 9 በቃሉ ከሸመደደ በኋላ አንዳንድ መዝሙር 44 መዝሙር 55 መዝሙር 56 መዝሙር 118 እነዚህ እነዚህ በቃሉ ሸመደዳቸው ስራ ብሎ አይምሮ ክፍት በመሆኑ ተጠቀመበት ግን ተታግሎታል ለምንድን ነው ፊዚክስ ኬሚስትሪ ሲሆን ቶሎ ይገባኛል ይግን ቢያለኝ ይላል አሁን የእውቀቱ ምንጭ ምን እንደሆነ አሁን አመቼ ሰብለሆን እያመጣብላችሁ ነው የእውቀቱ ምንጭ ምን እንደሆነ እያወቀ መጣ ምንም እንኳን አይምሮ የሚሰጥ እግዚአብሔር ልብን የሚከፍት ቅዱስ ነገር እንዲዳኝ የሚያደርግ እግዚአብሔር ቢሆንም ግን ብዙን ደግሞ በድብቅ ወስዳለካ ልጆቿን አመቺ ሳ እና ጠቋር የሚባለው መንፈስ አይምሮ ላይ ከተቀመጠ በአመቺ መልክ ደግሞ ከሆነ ጠቋር መንፈስ ልጆችን ያለ ፈጣን እንዲሆኑ የማድረግ ባህር ያለው ወይ ደግሞ በጣም ጎታታ እንዲሆኑ ከሰው ባህሪ ወይ ዝቅ ያለ ወይ ከፍ ያለ እንዲሆኑ ያደርጋቸዋል ግን የመንፈስ ቅዱስም ደግሞ መሆንና ለመሆኑ የምታውቁት በምንድ ነው ይጸልዩ ይስገዱ ይቁረቡ የመላከ ቅዱስ ራ ንጸበ እንዲጠጡ አድጓቸው የእውቀት መላክ ስለሆነ ከዛ ይዳኛል የዛን ሰዓት ልክ መንፈሳዊ ነገር ሲሆን አልገባ አካላቸው ዓለማዊ ነክ ነገር ፊልም መጥፎ መጥፎ ብቻ ሴቭ የሚያደርግ ከሆነ ጭቅላታቸው ችግር አለ አይደለም እና ልጁ ራሱን በጣም መመራመር ጀመረና ከአንዱ በኋላ ርክቡት የሚባል ነገር ከዛ ብትንትኑን ብትንትም አቃጠለ አለቀሰች ተው ትቀሰፍብኛለ እናቴና አያቴ ሲያመልኩት የነበረ ነው የቤቱ ከራማ ሲያሳድጋችሁ አይሆንም ያቆመ ረጅም ሰውዬ ከዚህ ቤት መውጣት አለበት ወንድሞች ኮ ሲያወሩ ሰማለ ወንድሜና ሲያወሩ ከዚህ ቤት መውጣት አለበት እና አይለኛ ሆነባት ደግሞ ትንሽ ሰውነቱም ስላለው ምናምን አልቻለችውም ከዛ አባቱ ማታ ሲመጣ ነገረችው ለአባቱ ለምደ ለዚያ ትከው ሲለው እዚህ ቤት በአዳም ልኮ መቆም አለበት ይ ምን ችግር የለውም ባህል እኮ ነው ምናምን ኢላ ግ አንተም ትፈረዋለ አንተም ታግዛት ነበር ሲ ግዜ ስታፈላ ደስ ሃላት እንትውን ብ እስካሁን በሰላም አለን ለምን ዛሬ ረብሻ ይነሳል ምናምን አለ እና አባዬ በፍፁም የምትቃወሚ ከሆነ ከአሁን ሰዓት ጀምሮ አታገኘኝ? እኔ ከዚህ ቤት ቂቅ ይወጣለሁ ምናምን ሲል ተንደርድራ ወታ ይኸው ከልጅ ጋር ጣላሽ ትዳሬን በተንሹ ምናም ብለ ጓደኛው ጎረቤት ቤት ጋር መጣ ጸብ ሊጀምር ኖ አይደለም ተረጋጊ ምን እንደተፈጠረን ያላቅም መጀመሪያ አስረዱኝ እኔ ያለወኩ አለች ከዛ ተሰብስበው መሀል ላይ ደስ ይበላ ተብሎ የዝችኛ ቤት ያለውን እንግዳ ሲመጣ ሲመጣላ ጊዜ የምታዘጋጁት ቡና ቃላ አለ እንግዳ ሲመጣ እሱ ይምጣ ተብሎ ቡና ተፈልቶ ቤተሰብ ይሰብሰብ ተብሎ የተቃጠለው ረከቦት እዛ ጋር እዚ ጋር ደግሞ ያልተቃጠለው ረከቦት አለ ከዛ ቤተሰብ ይሰብሰብ ተብሎ የእሷን ሶስት ልጆችና ባሏ እዚህ እዚጋም ደግሞ ሶስት ልጆችና ባል የቤት ሰራተኞች የቤት ሰራተኛ ዛ ቤት የለም የቤት ሰራተኛ አይስማማት ነው በየወሩ ነው ወር ማይቆዩ በወር ሶስቴ ወይ ሁለቴ የምትቀያየር ነው በጣም በጣም ከሰራተኛ ጋር ተስማማ ልጅት ማለት ነው ከዛ ሲወያዩ ምን እንደተፈጠረ ሴቶቹ ናቸው ሴቷና ወንዱን ያወሩት እኔ ስልኬን ለማሰራት ጅነት ተረገጠ ምኛዳመጠ ከዛ ሄ ሆነን አይሽ እኔ የለሁበትም እዚህ ውስጥ ግን ብኖርበት ደስ ይለኛል በጣም ጥሩ አካሄድ ነው ሄደው ቆንጆ ነው መልካም ነገር ነው የተፈጠረው ሲል ጊዜ አይሆንም በቃ አይሆንም የኔ ረከቦ ተቃጥሎ በፍጹም ሰላም አይፈጠር ምናምን ስትል ጊዜ አይ በቃ አሁንም ከፈቀድ ሽልን ጸበል ብንረጭሽ ደስ ይለናል ጸበል እኔ ብቼ ነው ምን ምትረጭኝ እዛ በሰንሰል የታሰረው ለርጩ ብላ በጣም ትናድዳለች ቤቱ ቀውጤ ይሆናል እንደ ጸብ ነገር ሆኖ ባሎች እሺ ቀጣ በቃማ ብለት ነገነገነገነገሁ ተናዳለች ሁ ተብሎ ማን እየደነፋ እንደሆነ አውቀዋል እዚህ ቤት ያሉት ልጆች እና ልጁ ከዛ አባትና ልጅ የትኛው አባት ወንዱ ልጅና ሞባይል የሚጠግለው ልጅና አባትየው ሁሉም ከገቡ በኋላ የተቃጠለው ረከቦታ ተገቁጭለ ሲ ነገር ምንድን ነው ይለዋል አባ ሴጣና ትፍራው ወንድሜና እህቴ እዚህ ግቢ ውስጥ በህልማቸው ረጃጅም ሰው ያሉቁ እዚህ መጽሐፍ ላይ ደግሞ አይነት ላዮች እንደዚህ ሊሆኑ ይሄው አንብብ ይለዋል ይሰጠዋል ሲያነቅ እውነትም እንደዛ ነው አይነት ላዮ ነው ገጠመኝ ስማ ከዛ በኋላ እውነት ይሄንን ስብከት ከሰማ በኋላ ልክ አደለህም ውሸት ነው ጥሩ አደለም ካልከኝ ይቀበላለሁ እኔ ተወዋለዋለ እሺ ብሎ አባትየው ሲያዳምጥ እያደረ ነጋ ስራ ሊሄድም ብሎ በማግስቱ ስራ ሳይሄድ አለ ማለት እየሳበው ብቻ አይደለም ይቅልፍም ቢያለው ጠዋት ስራ መሄድ አልቻለም አርፍዶ ተነሳ ከዛ እንደገና ትምህርቱ ሲያዳምጥ ቆየ ሚስትየዋ በጣም ተናዳ ነበረ እንዴት ሲያዳምጥ ይውላል ብላ ተናዳ የሚያዳምጠውን ትምህርት ማወቅ አለብኝ ለመከልከል እኮ መጀመሪያ የተከለከለው ነገር ማወቅ ጥሩ ነው ብሎ ሲያዳምጥ አባትየው ወደ ልጁ ተደመረ ከዛ አባትና ልጅ ምን ሲሉ ቪዲዮውን አሳየው የወለድ ማየ እንዴት ብሎ እነሱ እንደዚህ የሚያርጉ እና የቡዳ መንፈስ ከማየ ላይ ወደ እኛም ወደ ጎረቤትም ሄዶ እንዴት ይበላ እንደነበረ በታሪክ ደግሞ ቼክ አድርግ እማዬ እንዴት እንደተወለደች ነግራናለች እንደገና ደግሞ አያታችን እንደት እንደተወለች ቀድሚ አያታችን ደግሞ እንዴት ምን ያመልኩ እንደነበረ ደግሞ እስ የምታቆርበካል ነገር ሲለው ጊዜ አሁን በደንብ አዳምጤም ብሎ ከኋላ ጀምሮ እንዴት እንደነበረ ነገረው ለእናንተ አላብራራ ግን በሰፈሩ ላይ እናቷ አይናቸው ይፈራ እንደነበረ እሳቸው ያዩቸው ልጆች ይታመማሉ የሞተ የለም እንጂ ያዩቸው ልጆች ይታመማሉ ኩልክ አይናቸው እንደማይጠፋ ኩሉን ደግሞ ስጋ በስብሰው ጉንዳን ሲሆን ጉንዳኑ ሰብስበ ቆልተው ከድግምት ጋር አድርገው ፈጭተው የሴት ደብተራ እንደነበሩ ቅድመ አያት ማለት ነው የሴት ደብተራ እንደነበሩ ያንን አድርገው ነው ይኳሉ የነበሩት አሁን ያለው ኩል ከዛን ጊዜ ጀምሮ ሲቀባበል እንደመጣ ነው ከዛ በቃ ገርመው ሮጡ ወደ ጓሩ በቶርች ባክሪ ያላ ምትላምባዲ በሱ ከጓሩ ሄደው መሬቱን መፈለግ ጀመረ ለምን በግን የሚታረድ ምንም ይታረድ አጥንት አይጠፋም ከጓሮ አጥንቱ ደግሞ ትኩስ ትኩስ አጥንት ነው አንዳንድ ጊዜ እና ጎንዳኖች ይወሩታል አንስቶ ሲጥል አሁንም አጥንት ያገኛል ከየት እንደሚመጣ አይታውቅም አይታወቅምና ምንድ የሚመስለው ውሾች በአጥር ቀደው እዚህ ግቢ ገብተው በጓሮ በኩል ተደብቀው አጥንት እንደሚግጡ ስጋ እንደሚበሉ ነበር የሚገምተው እና የሰፈር ውሾች የሚያመጡት አጥንት መስት እነዚህ ውሾች እያለ ይጥለው ልካ እናት እያዋ ብችሉ ብንታደርገው ከየት ታመጣ ሳ ያለ ዘ ከየት እና ራሱ ጉንዳን ያፈላል የበሰበሰ ስጋ አጥንት ማለት ነው እና ከዚህ አንጻር የእናቱን ተግባር አየና ይሄ ለካ ሳይንስ ነው አለ ገረመው መናፈስታዊ ሳይንስ ነው ጉንዳኖቹ እንፈልጋል ማለት ነው አው ስለዚህ ጥይጥለዋል አሁን አሪፍ ነገር ሆኗል ቀስ እያሉ ቀስ እያሉ ቀስ እያሉ መጨረሻ ላይ አንድ ነገር ልናሳይሽ ነው ይሏታል ምንድነው ሆነ ሽ ዚ ዚ ነው ያንን ቪዲዮ ስትመለከተው ደነገጠች ደግሞ ሌላ ነገር ሊፈጠር መሰላቸው እነሱና እዲ ለዚህ ነው ያለች ምን ው ለረጅም ሰት ከአንድ ሰዓት በላይ ነው ለዚህ ነው እንዴት ላለች ምንድነው ለዚህ ነው እንዴ ሲሚገቢ ምንድነው ምን የተፈጠረ ነገር አለ ይሏታል እኔ ኮ ትልና ዝም ትላለች አታወረው ከዛ ቴናትና ይህንማ ስለፈልፈዋል አለና ጎረቤት ሄደና እዛው ባለታሪካቸው ማለት ነው አረቃ ሚስቴን ቪዲዮን አሳይተናት እኔ እኮ እኔ እኮ ለዚህ ነው እንዴት ትላለች አታወራው አጅለው ለመሰለኛው ወዲያውን መቁጠሪያ ላጣረጉ ነው ያንግዲ ይታቆታለች ወይ ምድር ምድረ ተቃዋሚ የተቃውመውን ያን መቁጠሪያ የመናፍስ ጸር የሆነውን መቁጠሪያ መስቀል ላይ ወደ ላይ ታሰረበት አለ መስቀሉን እዚህ እንደያዘው አመጣና አንድ ጊዜ ጀርቧን ላጥ ሲያረጋት ጊዜ እኔ እኮ ብያለ እኮ መጀመሪያም ብላ በቃ መተረፍ ጀመረች ቁጭ ብሎ ተንበርክኮ ማውራት ጀመረ ደሳላቸው ልጆቹ በተለይ ማታ ሁለት ሰዓት አንድ ሰዓት አካባቢ ላይ ልጆቿ ፊልም ነ ብለው ጎረ ቤት ልሄዱት ባለታሪካችን ያለ ፊልም ልማየት አለ ለመሸወድ ነው እንጂ ፊልም በቃ ፊልም አይተን እኔ ቤት የሌል እናንተ ቤት እዛ ቤት ያለ ፊል ምን አይነት ፊልም ሲባል እማ የንቺ ዝንበሽ ስራሽን ስሪ ተመልከች ብለ ሚሄዱት ግን ለመጸለ ነበር የሚሄዱት ይጸልያሉ ይመጣሉ ባልና ባል ደግሞ ሁለቱ ባሎች ደግሞ መጠጥ ቤት አምሽቶ መምጣት አቆሙ በቃ እንትናቸው ተስተካከለ መስመራቸው ብቻዋን ቀረች ማለት ነው ሴት አሁን ምንድን ያወራው እኔ እኮ እያለ በህልም እሷ ለካ ልካ ከጓደኝከጎርቤት ጓደኝ በኩል የገባ መንፈስ ና ወደ እኔ ከኔጋ ተፋልም ተፋልን ብላ የምትለውን ድርጊቷን በህልም ደግሞ እሷ ምንድ ምታዮች ኔ ኮ የምትለ ልጅት ማለት ነው በህልም በእንትን ስትመታት ረጅም የሆነ ይሄ እቃ ሲመጣ ከውጪ ከጎን ከጎን እንደዚህ የሚደረግበት እቃው እንዳይጎዳ ሲጥ የሚባለው ነገር አለ አይደለም በሱ ስትመጣ ነው የምታየው ምን የሚባለው ነገች ቴሌቪዥን ና ሲመጣ ከውስጡ እቃው እንዳይጎዳ መደገፊያው ማለት ነው በእሱ ትመታታችና አያምም አያምም ምንም አያምም ትላለች በህልማ እረፊ ከልጆችሽም ከልጆች ላይም ተነሺ አንቺ ሴት ተነሺ እኔ ምን ብዬ መ አድ ላረኩኝ እኳ ደለውም ከውስቱ አኮነች ትላለች ከጎን ማን አሉ እናትየው እናትየው ደግሞ እኔ ያለው እሷ ነች ያለው አያትየው እና ግን የምትገርፍበት እንትን በጣም አያ እንት ታቆታለች ስትመጡ ምንም እና በምን ብገርፋቸው ይቻላል ይሻላል ብላ የምታነሳው ነገር በሙሉ ዱላ ነው የምታነሳው ሲመጣ ግን እንደ ሴት ሲጥ ነው የሚሆነው ወይም ደግሞ እንደዛ እንደ ቀላል ነው የሚሆነው ዱላም ብረትም ፌሮም ታንሳ ድንጋይም ታንሳ ስፖንጅን የሚሆኑባት በቃ አይጎዳውም ከዛ ይህንን አይታለች ግን እስትገርፈኛ ያለው ልጆች ደግሞ አሰልፋ ሁሉንም አሰልፋ ገላቸውን ታጥባቸዋለች የኔን ልጆች የራሷን ልጆች አሰልፋ ታጥባለች ገላቸውን አጥባ ነጭ ልብስ ለብሳቸዋለች። ከዛ ኑ በሉ ኑ ቁርባን አለ ሂድ ግን ያው መንገድ ላይ ሁላችሁም ራሳችሁን ጠብቁ የሚገጥመን አይታወቅም እንሂድ እያለች ይዛቸው ስትሄድ ነው ማየው ይሄን ያለው ነው ነው በህልሟ እና ለዚህ ነው ጓደኛን መፈራት እሷ ቤት ቡና መጠጣት ያቆምኩትም ለዚህ ነው እኔ ቤት ብቻ ነይ ማለት የሚያቆንኩት ለዚህ ነው በፊት ነይ ብዬ እንደምጠራት አሁን አልጠራትም ብላ ግልጽ አጋ ተናገረች በእንግዲያውስ ቪዲዮን አይተሸዋል እንዴት አርጌ መንፈሱ ከአንቺ አይን ተነስቶ የሚመጣው ልጆች ላይ እን እንዴት አርጌ ሰብስቤ እንዴት እንዳልኩ የተሻለ ብላ አምጣ መቁጠር ነች እና ስልኳን አነሳች ሪካርድ አደረገች ከዛ ራሷም ለመስማት ፈልጋ ነው ልክ እንደኔ ነው የእሷ መንፈስ መቶ ፐርሰንት ነው የሚዘጋኝ አምሳ አምሳ አደለም ዝግት አርጎኝ ከዛ ሪከርድ ነው ምን እንዳወራው የምሰማሆ ብዙ ጊዜ እና መቁጠሪያን ተቀበለች ራሷ ልትመታ ነ እኔ ልምታች ሲላት ለምንደ ምትመታት ምን አርጋ ምን አርጋ ነው የምትመታት ከዛ አደለም ቆይ አሁን አንቺ እናትሽም አያትሽም ምን ያመልኩ እንደነበረ ታሪኩን ኔ ላይ ተሰሚዋለች እኔ አሁን የእናንተ ት ታሪክ አላቅማ ደ አረጨት አዎ ምንም አታቂ እኔ ደግሞ እንዴት እንደምታደርገው ተሰሚያች ልጆችሽም ባልሽም አያቆማል ምናልባት ባሌ ያውቃል ባሌ የሚያውቀውም ደግሞ የተወሰነ ነው ስለ እናቴ ብቻ ነው የሚያውቀው ሌላ ነገር አያውቀው ግን ምንድን የሚያወራው አ በቃ ሁሉ ነገር ያውቃል ልጆች የሚሰማሉ በቃ አሁን ቡነቱን ትሰሚያለሽ አለቻል እሺ ከዛ ተንቀጠቀጠ ሰውነቷ ተንቀጠቀጠ ከዛ መቁጠሪውን ተቀበለች ያዘች እንደ በጣም የሚገል ነው ተላዜ መቁጠሪ ይሄ ወይራ ነው ሱቅ የሚገኝ ነው አንዴ ላጥ አደረገችውና እና ወደ እኔ እሷ ውስጥ የገባህ እና ወደ እኔ ያ ማለት ነው ከእሷ ወደ ጓደኛዋ የሄዳለ የቤተሰብ የራሷ መንፈስ ወደ እሷ የሄድክ እና ወደ እኔ ግባ እኔ ውጋ ሆነ ትቀጠቀጣል ወደዛ ሄደ ነገር ልታፋጅ የምትሞክር እኔና ሷ ልተያለያየ ሞክር እና ወደ እኔ ብላ ትቀጠቅጠውና እዚች ጊቢ ውስጥ 69 ዓመት ወይም 7 ዓመት ሙሉ ምን ሲከናወን እንደነበረ ትተርካላል ማንም የማያውቀውን ታሪክ ሲታል ቆየ ኢቨን ባሏል በኩል እንዳገባችው ሁሉ አልነገረቻትም ለጓደኛ ራሱ ባሌ ያገባሁት በኩል ነው ብላም አልነገረቻትም ኩል ኩታኩዬ ሄጄ እናቴ ሄጄና በኩል አይንሽ ተመልከቹ አፍጥጭበት በአሁኑ ዘመን ጥቃሽ ነው የሚባለው በዛን ጊዜ ደግሞ አፍጥጭበት ምናምን ነው እና እንዴት እንዳገባችው ሁሉ ምናምን በቃ በጣም ደነገጡ እንዴት ይመለክ እንደነበር ልጆቿን አመቺሳ እንደሰጠች ማንም አያቅባትም ወስዳ በድብቅ ነው አመቺሳ ባሉ አብሯት ይካድም እንደነበረ እንደ ሴት ለብሶ አብሮ ይለምን እንደነበረ ማንም ማያቅም የሁለቱ ሚኒስትር መንፈሱ ዝግዝግ ካርጎ ተናገረ ጴንጤ ሆነሽ አልነበረም አላት አዎ ጆባ ሆነሽ አልነበረም አዎ እኛ ነው ወሰድሽ ወደ ሁሉም ቦታ ሄድን ወሰድንሽ ሁሉንም ወሰድሽ መጨረሻ ላይ ግን የእኛን ነገር እንድትካድሚን ያደረግ ነው እኛን እንድታከብሪ ነው የምፈልገው መዘመናት ትላታለች ሴቷ ልጅ ማለት ነው የራሷ ልጅ መዘመን አትፈልጉም እንዴ ብዙዎቹ ዛሮች እኮ ዘምነው ሃይማኖት ይቀይራሉ በየአዳራሹ ይጨፍራሉ ይላሉ እናንተ ለምን መዘመን አልፈልጋችሁም እናቴ ለምንድን ነው እንደዚህ መልሳ እናቴ የምትለው ያችኛን ልጅት የምትባለ እናቴ ነው የምትላት ይዘወይ በጣም ሁለቱንም እናታችን እናታችን የሚሏቸው ልጆቻቸው እና እናቴ ነው እንደዚህ ቡና ለብቻ ተጠላ እንድትቀመጥና የድሮ ከራማ ብቻ አምላኪ እንድትሆን ያደርጋቸው አስበ ጊዜ አይ ወደ ዘመናዊ ነገር ከሄደች ታመልጠናለች ስለዚህ ዚሁ ነው ልንደቁ ሳት የምንፈልገው እንዲያልፍላት አንፈልግም ለምን ምክንያቱ ሌላ ይገባሃለህ ማለት ነው ልጅቷ ሴቷ ብሳ ተገኘች ብሳ ማለት ሴት ልጇ ማለት ነው ጎበዝ ሆና ሞባይል ልታሰራ ሄደችው ልጅ ማለት ነው ጎበዝ ሆና ጥያቄዋ ራሱ በጣም የበሰለ የበሰለ ጥያቄ ነው ስለዚህ ሌላም ማላችሁ ማለት ነው ቤት ውስጥ አስቀራት ከቤት እንዳትወጣት መልኳ ውበቷ ሁሉ ነገሯ የቤት የጓዳ ልጅ ብቻ ትሁን የጓዳ ጌጥ ብቻ ትሁን ማንም አያት ተብሎ የተባለ አለ ሲባል አዋለሁ አለ ማናንተ እኔ ምኛ የውጭ ነው እኔ ስመጣ ብቻ ነው ማገባት ከጓዳ እንዳትወጣ ብዬ እኔ ኮ የሰራሁባት መስተፋቅር ማለት ነው ገና 1ስ ዓመት ልጅ እያለች የተደረገ ያው እስካሁን ጓዳ ላይ ነችለች የጓዳ ጌጥ ብቻ ሆና ቀረች በጣም ግርሟት ለምንድ ነው ይህን የጠይቅ ሹ ብዬ ባለስ ጠይቃት እኔ በህል መሄቼ ነው እኔ እናትሽ ላይ ያለውት ጎቤቴሽ ላይ ማለት የጓዳ ጌጥ አርግ ተብዬ የተቀበልኩት ግን እናትሽ አመለጠች እናቷ ትሳ አልነበረ እቺኛዋ ግን ሁለቱም የጓዳ ጌጦች ይሆኑ ተብሎ ነበረ እኛ ግን አመለጠችኝ አሁን ያችኛ ያረኳታል የትኛዋ እናት የሚባባል የእኛ የሆነችዋል እንግዲህ ሁለቱንም እናቴ የሚሏቸው ደስ የሚለው ነገር ይ ነው ጥባጎ ያሳደጓቸው በጣም ልጆቹ እና እኔ በጣም የተደነቁት በልጅቷ ነው እና መጨረሻ ላይ ደግሞ ልጅሽን በልጅ በሚሉ ሊተሳሰሩ ነው ማለት ነው ሁለቱ አሁን እንግዲህ እኔ ሁለቱም የፆታ ትምህርትም የጋብቻ ትምህርትም እያስተማርኳቸው ነው በነጋች ላይ የፆታ ትምህርትና የጋብቻ ትምህርት አብሮ የሚሄድ ነገር ነው መንፈሳዊ የጋብቻ ትምህርት ከመምጣቱ በፊት መንፈሳዊ የፆታ ትምህርት ያስፈልጋል የፆታ ትምህርት ውስጥ የድንግልና አጠባበቅ ትምህርት ስላለ ማለት ነው ድንግልና ክብሩ ምንድን ነው እንዴት ነው ድንግል ለመጠበቅ ያለባቸው ህይወታቸው መቀጠል አለበት ክብሩ ምንድን ነው ዘላለማዊ ክብሩ ድንግልና ስጋ ብቻ ነው ወይ አይደለም መንፈሳዊ ኃይልም አለው እንደገናም ደግሞ የጋብቻ ትምህርቱ ከአሁኑ መማር ያለባቸው ምንድን ነው እነሱ እየናፈቁት እንዲጠብቁ አስተምሪ ጨርሻ ለሁ 1 ቀን በደንብ ያሰልጥኛቸዋለ ሁለቱን ጠርቼ ለብቻ ነው ታዲያ ከዚ የተማሩበትን ደብተራቸውን ወስዶ ለቤተሰብ እንዲያሳዩ አደረጉ ዞሮ ዞሮ የዛን ቀን ማታ እንዲተፈጠረ መንፈሱም አሁን ሰብስባ ሰብስባ የልጆቿንም የራሷንም ምንም ሰብስባ ሰብስባ ይዘዋለች አሁን እንዲናገር ነው እንጂ የፈቀደችለት እኔ አንቺ እንድታውቂ እንዲገባሽ ብዬ ነው እንጂ እኔ ላይ እንዲናገር ያደረግኩት እኔን እየደቆሰኝ ያለው ና ወደ እኔ የእሷ ዛር መንፈስ ና ወደ እኔ ብዬ አልጠራሁትም አይፈቀድም አለች ግን ከአንቺ አይን ወደ እኔ ተወሩሩ የመጣውን መንፈስ ግን እያናገርኩት ነው ትክክልናት አያችሁ ትክክል ናት ትምህርቴ በተጓር የፈጸመችው የጎረቤት የጓደኛ የዘመድ መንፈስ ናወደን ተብሎ አይጠራም ባለህበት ታሰር ነው የሚባለው ግን ከነሱ ወደ እናንተ በቡዳ መልክ በመተት መልክ የገባ ወይም በአይን በተለያየ አይነት መንገድ በምቀይነት መልክ የገባ መንፈስ ካለ እሱን መንፈስ መጠየቅ መሆነ መጎሰብ ማነ ከየት ነው የመጣው ምንድነ ብላችሁ መጠየቅ ትችላለች ስለዚህ የጠየቀችው ማንን ነው ያ በአይን መልክ የገባው ቆንጆ ቀሚስ ስትለብሳየዋት ገባሁኝ የዛሬ ሰባት ዓመት አሪፍ ሹሩባ ተሰርታ ነበረ ወደድኳት ገባሁኝ የዛሬ አምስት ዓመት ህፃን እያለን አብረን በጣም ቆንጆ አበባዮች ስንል ቆንጆ የሆነ ልብስ ለብሳ ነበረ ወድ እኳት አበባዮች ቢሉ በነበረበት ሰዓት እንኳን የዛሬ ሀያ ምናምን ዓመት ማለት ነው አስቡት ይሉ በነበረበት ሰዓት እንኳን የለበሰችውን ልብስ የበላው ቡዳ ዛሬ ላይ ጮኋል የሚገርም ነው እና ቪዲዮ ብታዩት ይገርማቸዋል አይፈቀድም እንጂ በጣም ገርመኝ እና ይሄን ሁሉ አስተካክለው ጨርሰው አምጥተው ቪዲዮን አስረከቡኝ እዛ ገጠሚ ላይ ነው የሰራውት ስራ አልፎ አልፎ ቢሆንም በጣም የተሳተፍኩትን ከዚህ በኋላ ነው ለምን ልጅቷን ጸበል ቦታ ውስዶ ማስጠነቅ ለዘመናት ሲካድም የነበረው መንፈስ ጸበል ቦታ ላይ እንዲወጣ ማድረግ እሷን ማስታመም ማስታመም ስላችሁ ምንድነው ጸበልተኛ ሆና የተመላለሱ መጠየቅ በጣም ከባድ ነበረ ያለችበት ቦታ እንደገናም ደግሞ እኔ ብቻዬ ነው መሄድ ያለብኝ ቤተሰብ ጠብቅ አልሄድም እነሱ በፈለጉ ሰዓት ነው የሚሄዱት። አይመችል የከበደኝ ሌላው ነገር ምንድነው እሷን የሚያስጠምቋት ሰዎች እኛ ነው እዛ ጸበል ቦታ ላይ እኛ ኮረን አስተምረን ያመጣናት የውላች ይሄ ነው የተፈጠመው ስላቸው እና አይ እዛ ግርማ የምትሉትን ሰውዬ ምናምን ይላሉና ምን ነካቸው እነዚህ ሰዎች አብረን አንድ ቤተክርስቲያን ውስጥ ሆነን አንድ መንፈስን እየተቃወምን እንዴት የተለያየ ሀሳብ ይኖረናሉ ይገርሞ እኔ አባት እኔ አልገባውትም ለው ነገር ሲኑ ናውራ ብዬ ቁጭ አድርጊያቸው ነበር የሚያወሩኝ እና ለካ ሁለት ወር ሙሉ ጸበል ቦታ ላይ እንድትቀመጥ ምክንያት ት እነዚህ ሰዎች ናቸው እዛ ጸበልተኛ ይህ ጠመቅ ተብሎ ሲሄድ ከባድ ችግር ውስጥ የገባሁት በዚህ ጊዜ ነው ጋች ጸበልተኛ ይሁን ተብሎ ጸበል ቦታ ስትሄዱ ዋናው የሚያጠምቁት አባት ወይም እዛ ጸበሉ ቦታ እንዲፈልቅ ምክንያት የሆኑት አባቶችና ቦታው እንዲታወቅ ያደረጉት አባቶች ከነሱ ጎን ለጎን ይሄንን ተገናርገው የሚደግሙ ሌሎች ህዝቡን ከውጭ የሚመጡ አሉ ገንዘብ አላቸው ብለው ሊያጠምዱ የሚመጡ ደብተራዎችም አሉ ተጠንቀቁ ብዬ ናገራለ ደብተራ እጅ ላይ ሲሄዱ ለካ እዛ ቦታ ላይ ሲሄዱ ኑ ችግር የለው ጸበል ቦታ እየወሰድ የሚያጠምቃቸው እሱ ነው ጸበል ቦታ አንድ ቀን ያጠምቃታል የተቀረው ደግሞ ዚህ ኬት እናመጣው ማይታወቀው ጀሪካን እያመጣ ጸበል ይገለብጥባታል ግራ ገብቶኝ መቼ መቼ ነው የምትጸበዩ ስላት በቀና ምን ሰዓት መልስለኝ መንፈሱ ተጋልጧል ግን እንትን አላለም አያወራም ዝም ብሎ ከዛ ሰዎቹን ስጠቃቸው አረሱ አኮ ሳምንቱ ሙሉ ዚናት አንድ ቀን ሄ ነው ሄድ ዛሄዳ የምትጠመቀው ትጠመቅም አትጠመቅም አናቅም ሰውየው ቤተሰብ ከፍሎት ነው የሚሄደው ቤተሰብ አስጠምቀልን በወር ወር ይሄን ከፍልሃለን ብሎት ነው የሚሄደው ጥሩ አባት አገኘ ብሎ የሚያስቡት ግን ሰውየው እንጃ እዚህ እያመጣ ነው የሚያጠምቃት ለምን ፀበል ቦታ ከመጣች ራሷ ተራ መጠመቅ ያለባት ሲሉኝ አንድ ሰው ቀጠርኩኝ ነ ልጅ ጸበልተኛለች ይህን ሰውዬ ተከታተይል ማን ነው አልኳት ከዛ ቀስ እያለች ሰውየውን ስትከተለው ይዟት ልካል አንድ ቀንም ራሱ ልጠመቅ ብላ ምትሄደው ወደ ፀበል አለም ይዟት ሄዶ በጓሮ በኩል የሆነ ቤት ነው ይዟት የሚገባው ከዛ በሩ ይዘጋን በእርግጥ ይዟት ይገባል እዛ በጀሪካን ያጠምቃታል በቀጠል ነገር እንደዚህ እንደዚህ ያረጋታል ገርሟት ልጅቷ ደውላ ነገር ያንን ጉድ ማየት አለብኝ ብዬ ከቤተሰቦቿ ጋር ከእሷ ቤተሰቦች ጋር ተደዋውለን እንዲህ እኮ እየሆነች ነው ምንድነው እያረጋቸው ያላቸው ሰ እንዴት ደነገጡ ሁለት ወርም እኳ አይፈጅም የእሷ መንፈስ ተይዟ በቃ እቤቷ በራሳችሁ መኪና ማመላለስ ይችሉ ነበረ ጸበልተኛ እንድትሆን እዛ ማስቀመጣችሁ ራሱን ትንሽ ችግር አለው እና ባካችሁን ጸበል ቦታ ሲሄዱ ለማን እንደምታስረክቡ መጀመሪያ ማወቅ አለባችሁ ብዬ ተነጋግረን ስንሄድ በተባለው ቀን ስንሄድ ሰውየው የሚወስዳት ሌላ የት የምትወስዳት ብለን ከኋላ ስናየው ደነገጠ አይ ሽንት ብላ ነው ሽንት ቤት እዚህ ነው ሽንት ቤት እኮዛ ነው ለምደ የምትወስዳት ወደዚህ ብዬ አየህ አሁን አንቱ ልበልት ወይስ አንተ ልበልህ አልኩት ትክክለኛ ማዕረግህ ነገር መስቀሉ የቤተክርስቲያን ክህነት ነው ወይስ ነው ወይ ምን እያልክ ነው ሳምንት ሙሉ አትጠመቅ ሴትየው ብለዋል በየቀኑ ውስጥ አታስጠምቃትም አሁንም አንድ ቀን ብታመጣት ደግሞ ወደዚህ ነው ያመጣት ምንድን ነው እሱ ብዬ መግባት አለብኝ ብዬ በሩን ከፍቼ የገባሁኝ ምንም ነገር የለም የተነጠፈ አልጋ ነው እዛ ጠግ ላይ የተቀመጡ መጽሀፍቶች ሁለት ሶስት መጽሀፍቶች አሉ ከዛ መግባት አችልም ከሳሉ ማለት ቤተሰባችንን እኮ ይዘልት ገባ ነበር ስለዚህ ግዴታ መርማሪ ባልሆንም እንደ መርማሪ ያደረገኛል አልኩኝ ገባሁኝ መጽሐፉን ገለጥ ሳረገው መልካሳጥና የለ በጣም ደነገጡ ብዙ ጸበልተኞችን ሄጅ የተናገር ሰውየው እንዲባረር ተደረገ ከዛ በተጠመቀች በሳምንቷ ተፈውሰው ወደ ቤቷ ገባች ይሄ ምንድነው እኔ አደለሁም እግዚአብሔር መንፈስ ቅዱስ እንዲቆጣጠረን የምንፈልግ ከሆነ ሚካኤልም ይሁን ድንግል ማርያም ትሁን ቅዱሳን አባቶቻችንም የሆነ ቶሎ ፈውሰው ወደ ቤታችን ይሳይሆናል ትርኪ ምርኪ ምንሰበስብ እዛም እዛም ዛም ምንል አንዴ ማራለ ሲሉን የተቀደሰ ማራለ እንደዚህ አይነት ነገር አለ ናም ሲሉን እዛም እዛም ስንልከሳከስ ችግር ውስጥ እንገባለን እኔ ለምሳሌ መላከ መንክራትን ብቻ ነው ማቀው በቃ መላከ መንክራት መምርግ ጋር ሄድኩ ተጠመኩኝ ዳንኩ ይሄ እዛም እዛም ተንከስክሽ አላቅም ብዙ ፀበል ቦታ ሄድ መልከስከስ ማለት አይደለም ግን ገዳማትን መዞር ስታስለምዱት ፀበል ፈለቀ ሲባል መዞር ስታስለምዱት ይለምዳል ጠቋር መዞር ይለምድና ሁሉም ቦታ ሞከር ኩምቢያ ብለው ሃይማኖት ለመቀየርም አንደኛ ነው ፕሮቴስታንት ያደረጋት ጆባ ያደረጋት የሌላ እምነት ተከታይ አድርጓት የነበረው ከራማውን ብቻ ስታመልክ የነበረው ኦርቶዶክስ ሆና ጥብቅ ኦርቶዶክስ እንዳትሆን ያደረጋት መንፈስ ዛሬ ላይም ጸበሉ እንድትላመድ ያደረጋት ነበር ስለዚህ ብዙ ቦታ መሽከርከሩ አይደለም ፈውስ የሚመጣው ጠበቅ አርገን ሁለት ቦታ አንደኛ እቤታችን በደንብ መስገድ ለምን ቤት የሚደበቀውን ለመያዝ ሽንት ቤት አልጋ ላይ ምናምን ይደበቃል መንፈስ ቆሻሻ ቆሻሻ የሆኑ ቦታ ላይ የአመድ የሚደፋበት ምናምን ቦታ ላይ መደበቅ ባህሪው ነው እቤት ያለውን በዚህ ይዘዋለን በአስማንዲዮስ ወይም ደግሞ መጽሐፍ ጦቢት ላይ ያችን ሴት ጭኗ ላይ ተቀምጦ ባሎቿን ሲገል የነበረው አልጋ ላይ ተቀምጦ ባሎቿን ሲገል የነበረው መንፈስ እንደተያዘው ማለት ነው በቅዱስ ሩፍ ኃይል አማካኝነት ታቆታላችሁ ታሪኩን እቤት የሚደበቅ መንፈስ አለን ብለው እሱን ነው ጸበል ቦታ ስትሄዱ ደግሞ ጸበል ቦታ ሌላ መዳኛ ቦታ ነው እቤትም ሌላ መዳኛ ቦታ ነው እቤት ያሰርነውን መንፈስ ግን ቦታ ስንሄድ እቤት እንዳይቀር እቤት ያሰርነውን ይዘነው እንሄዳለን ማለት ነው ስለዚህ የቤት መጸለዩ ይቀድማል ቦታ ስንሄድ ደግሞ የታሰረው መንፈስ ቦታ ሄዶ ሪ ብሎ ጮሆ ይወጣል ይገርማል በጣም እና ቢሮ ወንበር ላይ መቀመጥ ንግድ ቦታ ላይ ሄዶ የመቀመጥ ባህሪ ስላለው ስንሰግድ ስንጸል እስራ ቦታችንም ቢሆን ከስራ ቦታ ደግሞ መኖሪያ ቤታችንም ቢሆን ያረፍንበት ቦታ ላይ መጸለይ እንልመድ ከዛ ደግሞ ቤተክርስቲያን ቅዱስ ቦታ ነው ራሱ እዛ መቼም ቢሆን ሊፈትነን አይችልም የሚፈትነን የት ነው ከቤተክርስቲያን ግቢ ውጭ ባለበት ቦታ ነው ቤተክርስቲያን ግቢ ውስጥ ምናልባት ብንፈተን በገዛ በራሱ ሰዎች ነው እሱም ደግሞ እኛ ዛ ቤታችን መኖሪያ ቤታችን አለ እዛ የመንፈስ ቤታችን እንጂ የስጋ ቤታችን አይደለም ስለዚህ ከቤት ነው የሚጀመረው እኔ ተውሎ የተገላገልከው በምንድን ነው ካላችሁኝ አንድን ነገር ጠበቃ ጎበ ብቻ ትታገላለ ይወጣል ትንሽ ነው የተጨነኩት እሱ የሚ ደግሞ አንድ ዓመት ነው በቃ አንድ ዓመት የበረታብኝ ምድለ ሳላቀው ስለ መንፈስ በፊት የገቡ መናፍሶች ድንቅ ሆነውብኝ ገርሞኝ እንዴት በዚህ ጊዜ ገባ በዚህ ጊዜ ሳሙሳ ወንድ ነበረ ይገባል ፓስታ ወልቂጤ ማን ሆቴል ነው ምናምን የገባብኝ የተሰምታችኋል በ በምወደው መጨረሻ ላይ በቃ እኔ እነዚህ ነገሮች ይቅሩብኝ ብዬ አቆምኩ አቆምኩ ስልክ ይሄ ነገር ወደዋለሁ ብዬ ሳረግ አልወደውም አላረግም እንዲምላለሁ በጣም የምትወዱት ምግብ የምትወዱት ልብስ ምናምን ካለ ያንን ልብስ ጸበል እርጩት ያንን ምግብ በደንብ ጸልዩበት እዛ ምግብ ላይ ትኩረት አድርጉ በጸሎት ነው ትኩረት የምታደርጉት ለምን እንደምትወዱት ቼ ከመራግ አለባችሁ ለምንድ ይሄ ነገር ማዘወትረው ሱስ ይሁን ምንም ነገር የሚሆን በጣም የምታዘወትሩት ከሆነ ያ የተሰፋችሁበትን ነገር ማላቀቅ ክሩን መተልተል ያስፈልጋል ከዛ ከተሰፋችሁበት ነገር ተላቀቁ በጥሩ ነገር ብትሰፉ ከጥሩ ነገር ጋር ብትጣበቁ ነው የሚሻለው ክሩ ራሱ የቅዱስ ጸሎት አሁን ምንድነው በህይወታችን ውስጥ የመጣውን ነገር ስንፈትሸው ባዶ ሆነን ስለምንገኝ መላቀቅ አንፈልግም ይሄ ነገር ተውት እንዴ ለምን ገና ኮ ረንቲ ለምን በዚህ ድሜ ቆርባለሁ እሺ ጸል ቤተክርስቲያን ይጡ ምን አርጌ እንዴ ለምን እመላለሳለሁ የሚፈታትነው ኮ እንዲያውም የሚጸልዩትን ነው ይባላል ይላሉ አንተንስ የትም እኮ ስለማትሄድበት ነው አለማዊ ከወቅ ወይም ከዎች የትም ስለማትሄጅበት አይለቅሽም ወይም ደግሞ የትም አታመልጩ ተቀመጭ ችግር የለውም። ለምሳሌ ዘመድ ጥያቃ ስትሄዱ ቤታችሁ ወዴት ይሄዳል የእናንተ ቤት የትም ስለማሄድ ቤታችሁን ተሸክማችሁ አትሄዱም። ጠብቃኝ ነው የምትሉት ልክ እንደዛ ነው እናንተ የሚቆጥራችሁ አለማይ ከሆናችሁ የትም ቦታ ብትዞሩ እናንተ ልክ እንደ ቤታችሁ ከየትም እንደማትነቃንቁ አድርጎ ነው የሚያስበው ስለዚህ እኛ እንደምንችል መነቃነቅ ከተሰፋንበት ከተጣበቅንበት መላቀቅ እንደምንችል ማሳመን አለብን መጀመሪያ ራሳችን እናሳምናለን ለምን አስተንብረን ማጓሰል ጥሎናል አጅሬው እኛ እንደማንድን በቃ እኔ የተረሳው ነኝ እነዚህን አባቶች ካላገኘው እነዚህን መምህራን ካላገኘው አልድንም ብለን በሰው ላይ ተደግፈን ያለን እኔ አቅም የለኝም ብለን ነው ምንድነው መጀመሪያ እኔ እችላለሁ እግዚአብሔር ግን ሀይል ይሰጠኛል ይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ስለዚህ ስንነሳ አቅማችን እግዚአብሔር ጠባቂዎቻችን መላይቶች ጸሎቶቻቸው የቅዱሳት እንደሚረዳን ማሰብ አለብን ከዛች ሴት ድና ወደ ቤቷ ገባች መንፈስ ወጣ እድሜ ልኩን ሲያስጮሄ የነበረው እድሜ ልኩን ሲያስለፈልፍ የነበረው ከዛ በትክክል መኖር የጀመርኩት አሁን ነው ትበል እንጂ የሚገርማችሁ ወጣ ገባ እያለች ከሶስት ዓመት በፊት ያለው ነገር ነው የምታስታውሰ እንጂ ዓመት በኋላ ያለው ነገር አታቅም ይህ ነገር ግንባሏን ይኔ ፍቅር ነው የምትለው በነገራችን ላይ ከባሏ ጋር አስራ አንድ ዓመት ኖረዋል ይኔ ፍቅር ነው የምትለው በጣም ይገርማል ጥሩ ነው አይደል የኔ ፍቅር ይሄን ቃል መቼ የገዛ ነው ስትለው የዛሬ ሶስት ዓመት ኮሪ አዲስ ሆነባት ቤት ውስጥ መቼ እንደተገዛ ለካ ቡና እየጠጡ እንዲህ ያለ እንዲገዛ ፈልጋለ ብላ የምትደነፋ ሷ ተበድረህም ገዝታ ምጣ ቃውን ወድጀዋለሁ ብላ ታስገዘዋለች ቃው ይቀመጣል በ ለካ ውስጥ ገንዘብ እንዳይቀመጥ አካውንታቸው ለገንዘብ ገንዘብ እንዳይቀመጥ ልጆቹን ሲያሳምም ትርፍ በመግዛት የተለያዩ ሰዎች እንዲበደሯቸው ምናም በማድረግ ገንዘቡን የሚያባክነው አጅሬው ከራማው ነው ለምን በእንቆጣጣሽ ጊዜ ለምን በግንቦት ምናምን ጊዜ ይህ ያልተደረገልኝ ብሎ የሚያኮርፍ መንፈስ ገንዘቧን የሚያባክ ነው ገንዘቧን የሚያጠፋው እቃዎቹ መቼ እንደተገዙ እንኳን አታቀ ልብሶቿን ስትጎበኛቸው አምስት ልብሶች ወደ ጎድ ናውጠታ እነዚህን መቼ እንደገዘቸው አላቅ ያለችው የሚገርም የሚገርሙ ልብሶች ማለት ነው አታቅም መቼ እንደተገዙ አታውቅም የውጭ ልብስ ያምራታል ትገዛለች አንድ ቀን ልብሶ አታቀም የውጭ ልብስ ማለት ያው እናንተ የአራት ልብስ የድግስ የስራ ቦታ ወጣ ሲባል የሚለበስ የቻይና ጥብቅ ያረጃ ጅንሱ ማለርለ እሱ እሱ ግን መቼ እንደገዛቸው አታውቅም። እኔ ሱሪ ነበረኝ አለች እቤት ውስጥ የምትውለው የስላም ዛር ስላለባት የጀለቢያውን አድርጋ የምትውለው የስላም ዛር አለ ሻን መሱ ከራማ አያትያ አውልያ ወይም አወልያ ብለው የሚጠሩት የራሳቸውን ዛር ከቅድሚያት ወደ እሷ አያት ወይም ወደ እናቷ እናት ሲመጣ ነው ከራማ ተብሎ ከዛ በኋላ ዞሮ መጥቶ ደግሞ ዚህ ዋዳ ብለው የሚጠሩት እና ሳት ብሏት አንድ ጊዜ አዳልዬ ሞት ብላ አዳልዬ ብላ ስትምል ያለችውንየማለችውን መል ላ የተቀረጸ ቪዲዮ ነበር እና እሱ አሳይቶ ይህን ታስታውሹ አለች የሚገርማችሁ ነገር ከማረሳቸው መሀላዎች ውስጥ አንዱ ይሄ ማለች ሳት ብሎ የተናገርኩት አረሳውም ለምን እንደተናገርኩትን አላቋም ማለች ሌሎቹን ግን አታስታውስም አባታችን በትክክል ማለት አትችልም አባታችን አባታችን በሰማይ የምትኖር አትጨርሰውም እንኳን በቤታችን ጋር ልትገባ ለዘላለም አሜን የሚለው የመጀመሪያው ክፋ በመጽሐፍ ቅዱስ ያለው ብቻ እንኳን አታቀ ምን ያህል ሰፍቶ ያስቀመጣት በምድራዊ ኮተት አስተሳሰቦች ብቻ እንደሆነ በዚህ ማወቅ ትችላላችሁ ምክንያቱም ሊሞቱ ሲሉ የተናዘዙት ከቤት ውስጥ ሶስት ቀን ቡና ይፈላ ኩል ተኳይ ይህን ልብስ ለብሰሽ ነው እንዳታስቀይ እንዳታስቀይሚው ሌሎችን አመችሳ ሌላ ልጅ ብትወልጅ እንኳን ከአመችሳ እንዳይርቁ ምናም ብለው ነው የተናዘዙት የዝችኝ ዋናት ደግሞ ሌላ አሁን ወደ ቀደመው ስንመለስ ያኔ ስራ ሲቀጠሩ እመቤታችን ጋር ሄደው ቆመው ሁለቱ ሲጸልዩ እመቤታችን ሰንታቸው አይታቸው አጠገባቸው እንደነበረች ማሰባት ችሉ አጠገባቸው ነበረች እመቤታችን ለዚህ ቤት መለወጥ ለዚህ ሁሉ ህይወት ዛሬ ላይ ለመዋለድ ለመባዛት ምክንያት የሆነችው እመቤታችን ስማ የተመሰገን ሆን በእውነት በረከቱ አይደርብን መታች ቅድስት ድንግል ማርያም ቀጥሎ ደግሞ የገረመው የዚህ ባለታሪካችን ታሪካችን ባልየው ማለት ነው ስለ ቤተሰቦቹ ማውራት አልተፈቀደልኝም እሱን ተወዋለው ግን ስለ ልጆቹ ልንገራችሁ ልጆቹ ሲወለዱ ሁሉም በመቤታችን ቀን ነው የመቤታችን ልጆች ናቸው ገረም ያለ በጣም እና ስራውም በመቤታችን የተገኘ ስራ ስለሆነ እስካሁን የሚሰሩት እሱን ስራ ነው በስራቸው ደስተኞች ናቸው ተጨማሪ ብር እናገኝ ብለው ቢያስቡ እንኳን ተጨማሪ ብርን ለማግኘት ጊቢያቸውን ከኋላ ያለውን ሸጠው ተጨማሪ ገንዘብ ማየት ይችላሉ ምንም የሚከብዳቸው ነገር የለም ግን ኮንቲኒስ ጥሩ የሆነ ኑሮ የምትኖሩ ከሆነ ኑሯችሁ እንዳይዛባ ኢንተርፐርነር ወይም ደግሞ የስራ ፈጠራ ብላችሁ ስታስቡ የግዴታ ተጓዳኝ ስራ መስራት ብቻ ሳይሆን ያላችሁን ገቢ ማመዛዘን ማመጣጠም ጥሩ ነው ኮስት ዲማንድ የሚባል ነገር አለ ሰው ከገቢው በታች ነው መኖር ያለበት የሚባለው ነገር እንዳትረሱ አለበለዚያ በረከት የለውም ብሩን አገኘዋል ይበተንብኛል ልክ እንደምንፈልገው ገንዘቡ ሲመጣ ከፍ ሲል እኛም ከፍ እንላለን ፍላጎቶቻችን አያልቁ ማለቂያ ስለሌላቸው ዝም ብሎ ባለበት ገንዘቡ እንዳለ ሆነ ለልጆቻችን ለትምህርት ቤት ብንታመም እንኳን ሰግብ እንደግስ ምም ተብሎ የሚቀመጥ ገንዘብ አለ ኑሮን ለማሻሻል ጥረት ማድረግ ያለባቸው ኤክሰስ የሆነ በጣም ከፍተኛ ገንዘብ ሲመጣ ነው እንጂ የሚናጋ የሚዛባ ነገር ከሆነ ብዙ አማረኝ ብሎ አለመግዛት ያ ራሱ ቢያንስ ቢያንስ ለመንፈሱ ክፍተት እንዳይኖር ያደረጋል መንፈሱ ክፍተት ያገኛለ ሁሉ አማረሽ ገበያ አታውጣት ማሉ የሚባለው ስለዚህ እንደፈልጋችሁ ገንዘብ የምታገኙበት ኑሮ ስትሆኑ እንዲያውም የዛን ሰዓት ነው መፍራት መጠንቀቅ ያለባችሁ ይሄ ነገር ነገ ማለቁ እንዲያውም ገንዘብ በጣም ሲመጣ የሚያልቅ ነው በሉ ውርስ በተለይ እናቱ ወይ አባቱ የሆነ ነገር አውርሰውት ወይ የደረሰው ሰው ሲሸጥ ምናምን ገንዘቡ ማያቅ ይመስሏል ሁለት ሚሊዮንም ሶስት ሚሊዮንም ይሽጠው ያንን ገንዘብ ሲያገኘው ግን ለጊዜው በቃ እንደዚህ ላርግ እንደዚህ ያግ ይላል አረ እንዲያውም ልክ ገንዘቡ ሲመጣ የሚያልቅ ነው የሚያልቅ ገንዘብ ስለሆነ የሚያልቅ ነገር ደግሞ አይነካም ምንድ የሚደረገው ቁጭ ተያጎ ማመዛዘን በደንብ አጎ ማሰብ ሱባኤ መግባት ከገንዘቡ ላይ አስራት ማውጣት ሱባኤ ገብቶ ይህን ገንዘብ ምን ላርገው ብሎ መጠየቅ አይደለም እንዴ ያቺ ሱናማዊቷ ሴት ነቢዩ ኤልሳን ምንድን ያለችው ከመበለቶች መካከል አንዱ የሆነችው ማለት ነው ከነቢያት ወገኖች አንዷ የሆነችው ሴት ዘይቱን ልጆቼን ሊወስድብኝ ነው ባሌ እዳውን ሳይከፍል የሞተው ብላ ስትለው ነቢዩ ኤልሳ ምን አላት ምን አለሽ አላት እቤት ያለውን ጥቂት ዘይት እንድታበረክት ነገራት እቤት ያለው ጥቂት ዘይት በረከተላት ከዛ ዘይቱን አስቀመጠችና ሳትንካው ዘይቱ በርክቶልኛል የእግዚአብሔር ሰው አሁን ምን ላርገ አለችው ሸጠሹ ለራስሽም ተጠቀሚ ልጆችን አሳድጊ እዳሽንም ክፈይበት አላት ዘይቱን ከሰጣት በኋላ ዝም ብላ አልሸጠችውም የቅዱሳንን ፍቃድ ነው የጠየቀችው የእግዚአብሔርን ፍቃድ ነው የጠየቀችው ምን ላድርገው ብሎ መጠየቅ ጥሩ ነው ገንዘብ ስትይዙ የሚገርማችሁ ይሄን ያመሳውበት ምክንያት አለኝ ብኩን የብኩን ብኩን ነበረች ታባክን ልክ መጸለይ ምናም ስትጀምር የዚህኛ ደግሞ ችግሯ ማለት የባለ ታሪካችን ትልቁ ችግሯ ገንዘብ ማባከ ነው ገንዘብ እጇን አይበረክትም ብትል ነው የሚለው ልክ አስራት ስታወጣ ቁጫ ጋር ሱባይ ስትገባበት አካውንቷን ጸሎት ክፍል ስታደርገው ምናምን በቃ ተስተካከለ የሚሰልቃት የሚሰልባት የነበረ የለ ሰላቢው የልጅት የቡዳ መንፈስ አበድሪ እያላት አበድሪ ትላት ነበር እያላት ተበድራ አካውንት ላይ ታስቀምጣለች እናንተ ተበድራቸው አካውንት ላይ ታስቀምጣለች ከሰው ትበደሩ ነ ለችግራችሁ ነው የምታወሩት አይደለ አካውንት ላይ ታስቀምጠዋለች የዛሬ ወር መልስልሻለው ትላትና ከሁለትር ከሶስት ወር በኋላ ነው የምትመልስላት መልሳለሁ ባለችበት ቀራ ትመልስላትም ለምን ሲባል እቺ በወቅቱ በገንዘቡ እንዳትጠቀም እችኛም ደግሞ ተበድራ ገንዘቡን አጅረው ነው እንግዲህ የሚበደረው መንፈስ አስቀምጦ በግድ ለምናት በገንዘቡ ምክንያት ቤት እንድትለምን እሷ እንድትማጸናት በእናት ስጭ እንድትላት በቃ እንዲጣሉ እና ይገርማታል የሚገርምሽ ኒ ገንዘብም ተበድርሽ እ ባንኩ ማስቀምጠው ምንም ኳል ገዛበትም ነበረ ደግሞ የተለየ ነው የሁሉ ስቸግር አንቺ ስጭን ስልሽ ከአካውንት ላይ የምታስገምጭ ይው ከፈለግ ሽ ትላታለች አካውንቱ ላይ ሲታይ ብዙ ብርን ያለው የለኝ ምት እኔ አላቀ ትላት ጎረቤቶቻችሁን እዘኑላቸው አትፍረዱባቸው ወደው አይደለም እንደገናም እናንተም ደግሞ ወዳችሁ ስላልሆነ ብትችሉ አላፊ ሁኑ አላፊ መተው መታገዝ ሶስቱ ለትዳር ሆነ ለጉርበትና የሚጠቅም ነገር ነገራቸው መተው ማለትና መታገዝ ሶስቱ አንድ አይነት ይመስላሉ የተለያዩ ናቸው መተው ማለት ጸብን፣ ስድብን ጭቅጭቅን ክርክርን ማለፍ ማለት ደግሞ እዛ ቤት ውስጥ እየሆነ ያለውን ነገር እናንተ ቤት እንዳይደገም ችግር ሲመጣ ፀብ ወደ እናንተ ቤት የሆነ ትዳራቸው ሲመጣ ማለፍ መለማመድ ነገ ሲነጋ ቁጣውም ቁጣውም ይበርድላታል ብሎ ማለፍ መታገስ ደግሞ የለመንነው ልመና ጸሎታችን ከፊት ያለው የጠየቅነው ነገር እስኪመጣ መታገስ ግዚሔርን ካላንደር መጠበቅ ያለፉትም ነገሮች ደግሞ ችግሮች ካሉ መከራ ውስጥ ከሆነ ደግሞ መታገስ ጸምም ካለ መታገስ እነዚህ ሶስት ነገሮች ለጉርብትና ለትዳርም እጅግ በጣም ወሳኝ ነገሮች ናቸው የመጽሐፍ ቅዱስ ጥቅስ በመጣ እልፍ ነው ተምራችሁታል ሰምታችሁታል ግን እንዳንታገስ እንዳናልፍ እንዳንተወ የሚያደርገን ማን ነው ጠቋር ነው እልከኛና ቁጡ መንፈስ ነው ይሄ ጠቋር መንፈስ ያለባቸው ጎረቤቶች ቤተሰቦች ባህል ሚስት ልጆች ወይም ዘመድ ካለ ሁልጊዜ ጸባል አያልፍማ ይሎ መንፈስ ከሆነች ጠቋር ከሆነ ጨንገር በተለይ ጨንገር ከሆነ በጣም አደገኛ ነው የጨንገር መንፈስ በጣም ከባድ ነው ቤተሰቦች እንዲህ ተነግሮ የሚያልቅ አይደለም ብዙ ጸበል ቦታ ላይ ጸብ የሚፈጥረው ብዙዎቹን ግልፍተኛ የሚያደረገ ተይዞ ቃልቅ ጨንገር ነው ኃይለኛ ነው አባላፋ ነው የሚባለው በጣም ከባድ ነው ሁሉም የየራሳቸው የሆነ የማጥቂያ መንገድ አላቸው ከሁሉ ግን የሚበልጠው ከሁሉ ነገር በላይ የሆነው የእግዚአብሔር መንፈስ ስልጣን ሰጥቷቸው ሰውን የሚያገለግሉ የመላይቶች ጥበቃ ነው የትም ቦታ ሄዱ ከራማንም ምንም ምንም ይበሉ እናቶቻችን መጨረሻ ላይ እንቁረብ ብለው የሚመጡት ከወደሚሻለው ነው በየትኛውም አለም በየትኛውም ሀገር የኢትዮጵያውያን ኦርቶዶክስ የሆኑ እናቶቻችን ከዛ አንድ ቀን እቆርባለሁ ይላሉ ለምን የሚበልጥ የተሻለ ነገር እንዳለ ያውቃሉ ይሄ አቅም የለውም ቀሽም ነው ጸበል እንዳይሄዱ የሚከለክለው ስለሚያዝ ነው ያስቡታል ያውቁታል ይሄን አታርጊ ይሄን አታርጊ ይሄን አታርጊ ይሄን አታርጊ እያለ የሚከለክለው ነገር ስለሚበዛ አቅም እንደሌለ ያውቃሉ እኛ ነው ወይ አቅም የለው ወይ አቅም አለው አንል ግራ የተጋባን ፍጥረቶች የዚህ ዘመን ጋብ በትውልድ የትውልድ ክፍተት ተፈጥሯል ያኛው ዘመን ያሉት እናቶቻችን በእርጅናቸው ተሻግረው ድልዩን እያለፉት እኛን እየቀደሙ ነው እኛ በቃ አደገኞች ለን እና ይህን ጉርብትና አሁንም በጋ ብቻ ያጠንክርልን ድን አለች ተፈውሰዋል እግዚአብሔር የተመሰገን ሆን ሁለቱ ሚስቶች ሁለቱም ላይ ያለው መንፈስ ጮሆ ይችኛዋ ላይ ያለው መንፈስ ቆይ አሁን አለ የምትወጣው ጳጉሜ ወር ላይ ጳጉሜ ሶስት የምትወጣው ብለዋለች ሚስት ያለው መንፈስ ሲለፈልፍ የነበረው ምክንያት ስላላት ነው ከጳጉሜ ሶስት ጋር የራሷ ትልቅ ዝክር ስላላት በዛ ቀን እንዲወጣ እንዲሸኝ ፈለገች ሰው እንዲማር ፈልጋለ ብላ አንቧርቆ እንዲወጣ ፈልጋለች እግዚአብሔር ይገላግልሽ ግን ተጠንቀቅ እስከዛ ቅዱስ ጥፋት እንዳያጠፋ ያልተያዘ ካለ ታዲያ እንጂ የተያዘ ጥፋት አያጠፋም የተያዘ ተያዘ ነው እና ልጆቻቸው ደግሞ ተዋደዋል ደስ ይላል ሮሚዮና ጁልየት ሊሆኑ ነበር ለጥቂት ግን ታርፈዋልድ እግዚአብሔር ይመስገን ሞባይል ጠጋኝነት ጠቅመዋል አንቺ ሞባይልሽ እንኳን ተሰበረ አውቀሽ ነው መሰለኝ ሞባይልሽን ከስከሰሹ የሄድሹ ከእናትሽ ጋር የዘየድሹ ዘዴ ሳልጠይቅ ይሄንን ወይ ሳልጠይቅ አውቃችሁ ሞባይል የሰበራችሁት እናትና ልጅ ግን ሞባይሉ ተሰበረ ብለሽ ሂጅና ጠግኝ ያልሻት ያን ቪዲዮ እንዲያገኘው ይሆን እናንተ እኮ እውነት ሴቶች ዘደኞች ናቸው። ሊሆን ይችላል ግን አልጠየቅኩም ካልሆነ በኮሜንት ላይ አደለም መምህር በሉኝ እናንተ የዚህ ታሪክ ባለቤቶች ከዛ በተረፈ ግን እኔ ጨርሻለው በጣም የተደሰትኩበት ገጠመኝ የተሳተፍኩበት ገጠመኝ ነው የተሳተፉት በጣም ጸበል ቦታ ላይ ነው ከዛ ታሪኩ ሊያልቅ አካባቢ ላይ ሊፈታተንን ነበረ እና ደብተራውን ከቢከሰ እንዲባረር ያደረግኩትም እኔ ብቻ አደለውም ዲያቆናት አግዘውኛል ትምህርት ይደግፎ የነበሩ ቀዳሽ ዲያቆናት በጣም አመሰግናለሁ በዚህ አጋጣሚ እግዚአብሔር አክብርልን ጸበል ቦታ ላይ እንደዚህ የሚያክዙ ህመምተኞችን እየደገፉ በሱ እየበጠበጡ የሚሰጡ መበጥበጥ የማይችሉ አቅም የሌላቸውን እንኳ ራሱ ሰንበት ተማሪዎቹም ዲያቆኖቹ ና ያገዛሉ በጣም ነው በዚህ አጋጣሚ እግዚአብሔር ያክብርልን እግዚአብሔር ይስጥልን ይሄን ታሪክ እንደምለቀው ንገሯቸው እዛ አካባቢ የተዋወቃቸኋቸው ሰዎች ካላችሁ ለሁሉም ሰዎች ንገሯቸው እኔ ጨርሻለው ሰላሙኑ መልካም አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን